እኔ ዱዴ የለኝ እሱ ዱዴ የለው። በ18 እኔና የቀን ስራ ሄደን አነጋግረናል። እቺ ልጅ ሰውየው ተስፋይ ነው ስሙ፣ እና ሸኩር ብለን ነው የምንጠራው። ዛብራ ኮንስትራክሽን መቻሪ ሜዳ ጋ ነው ያለው ያ ኮንስትራክሽን፣ አሁንም ህንጻው አለ እና እዛ ነበር እሱ የሚሰራው። እዛ ይዞኝ ሄደ ሊያስቀጥረኝ፣ እህቴ ናት ብሎ በቃ ልስራ የቀን ስራ ብዬ በቃ ሰው ቤት አንገት ቢቆርጥ አልሰራም፣ የቀን ስራ እሰራለሁ፣ ብር ማግኘት ይፈልጋለሁ። በቃ ህይወት ነው ብዬ ከገባሁበት ምንም አይነት መስዋዕትን መክፈል አለብኝ። ጉልበቴን ሰው ቤት ጨርሻለሁ። ክፍለ ሀገር የምታሳድገኝበት ቤት የምታኖረኝ ታሳድገኛለች ብዬ የገባሁበት ቤት ሰውዬው ሊደፍረኝ የተነሳበት ቤት ነው። እኔ ልብ ኬዝ ተፈጠረብኝ። በሽተኛ ሆኜ ሆስፒታል ገብቼ መዓት መከራ ተቀብዬ የወጣሁበት ቤት ነው። ጉልበቴን የሰዋሁበት ልጅነቴን የሰዋሁበት ቤት ነው። እዛ በሽተኛ ሆኜ የመጣሁት እና ሰው ቤት መስራት አልፈልግም በቃ ጉልበቴ ሰው ቤት የጨረስኩ አይደል ልጅነቴን፣ በቃ ልስራ ለቤቴ ቀን ስራ ልስራ አልኩት። ይዞኝ ሲሄድ ሰውየው እንዲያየኝና እጅን የእውነት ነው እንዲህ ቁጭ ብዬ ያወራው እንደዚህ ይህን ጣቶችን እንዲያየና ቆሟል። እንዲህ ፊት ለፊቴ ፊቴን አየኝና ቀና በያለኝ ቀና ብያየትና ምንህ ናት አለው። በጣም ነው የሚወደው ባለቤት የተረጋጋ ሰው ነው፣ ግን ሀይለኛ ነው። በቃ መልስ አይፈልግም፣ ሰው በጣም ይፈራዋል። ምንህ ናት አለው። እህቴ ናት አለ። እዛ ላይ ደግሞ ባለቤቴ ናት ካለ እዛም ችግር ይፈጠራል። እና ያው የቀን ስራ ኑሮ ታውቃለህ እና እንትና የለም እና ታናሽ እህቴ ናት አለው። የትም ቦታ ወይ እንደውም ደማችሁ ይመሳሰላል ይኑናል። ማንም ሰው አንድም ቀን ተጠራጥሮ ነው አያውቅም። ማንም ሰው ታናሽ እህቴ ናት አለ። የሆነ ነገራችሁ እንኳን ይቀራረባል አለ። እና አየኝና እቺ ልጅ ግን ባታበላሻት ጥሩ ነበረ፣ ብታስተምራት ምን አለበት? አንተ ዋጋ ከፍለ እሷን ብታስተምራት ይሻልሃል። እስኪ ተመልከታት፣ እቺ የምትማር ልጅ ናት እንጂ የቀን ስራ የምትሰራ ልጅ አይደለችም። እጇን ፊቷን እስኪ ተመልከታት። ይሄ ቀን ስራ ገባች ማለት እቺ ልጅ በቃ ብልሽሽት ነው የምትለው፣ ፊቷም ይበላሻል፣ እጇም ተው ይቅርብ፣ በቃ አንተ አንዴ ተጎድታል፣ አስተምራት እንጂ አታሰራታል። በቃ ፊቴን ዘብዝብኩ ነው። አንተ ልትመክረው ነው ልታሰራኝ ነው? እኔ እኮ ስራ ነው የምፈልገው አልኩት። ዋይ ከአንተ የባሰች ነው እንዲያመጣሃት አለው። ከዛ አይ በቃ ሸኩር እሷ ኃይለኛ ናት፣ እንደኔ እንዳትመስል በጣም ከኔ ትብሳለች። እና ያው ከቀጠርካት ብዬ ነው፣ ካልተመቸች በቃ ተዋት በቃ ምናምን አለ። እኔ ኧረ አትችልም ብዬ ነው፣ ይሄ ነገር ከባድ ነው። የቀን ስራ በዚህ እጅ እንዴት ይሰራል? እንዴት ዋርጋ ነው የምትሸከመው? እንዴት በምን አቅሟ ነች? እኮ ልጅ ናት ምናምን አለ። ልጅነት የምትገምተው እኮ ሰርቼ ሳሳይ ነው። ካልቻልኩ ታበረኛል፣ በቃ አስገባኝ አልኩ። እሺ በቃ አለ። በቃ ችግር የለውም ነገ ወይ በተመቸ ጊዜ አምጣት አለ። እሻለ እንደ አጋጣሚ ነገውኑ ገብርኤል ነበረ እና በቃ እቃችን እቃ የለንም ያችን ሰበሰበን ቤት እንከራየልን ተብለን እኔ እነሱ ቤታችን እቃችን አስገባባን። ነጋ በማግስቱ በቃ ወደ እዛው ሄደን እንደር ቤታችን አለን። አልጋውን አውጣጣን ምናለን እኔ አላድርም አሁን ቀጥታ ገብርኤል እለቱ ገብርኤል ነበረ። ገብርኤሉ የቀን ስራ አልጀምርም ቢሞት አልኩት። ከነጎዳ ነው የሚጀምረው በገብርኤል ቀን አልሰራም። ቤትም ሰጥቶኛል እንዲወጣም ስላገዘኝ እኔ አልሰራም አልኩት። ከዛ እሺ አለ። ቤተክርስቲያን ሄደን ጧፋችን አበራን፣ ቤተክርስቲያን ጸሎት አደረገን። እዛን ቀን ወጣን፣ ቤታችን ገባን፣ ዋለን። እንጀራችን ኮንትራት እያመጣን ዱቤም 15 ቀን ደረሰች። ደሞዝ ወስጄ ሂጄ ቀጥታ ጨርቆስ ሄድኩና ምድጃ ገዛው፣ ቡታ ጋዝ፣ አሮጌ አሮጌ ዕቃ፣ ድስት፣ የእውነት ነው ሲኒ፣ ጀበና፣ ሁሉ ነገሬን ግዝዝት አድርጌ በ15 ቀን ደሞዘ እኔ ገዛው። ያችን ጨርቆስ ላይ አሮጌ ታራ ብሎ እሱ ነው የሚያውቀው ሀገሪቷን፣ እኔ አላቅም። ወሰደኝ እዛ ግዝዝት ታረግኩና የቤታችን ገባን። አሁን ባልትዳር መሰለን ወደ ቤታችን ዕቃ ገዝተን ገባን። መኖራችን ቀጠለን። እኔም የቀን ስራዬን እየሰራው እሱም እኔም እንወጣለን። ማታ ነው የምንገባው ቤተክርስቲያናችን፣ ሰንበታችን እየሄድን እየተሳለመን እንዴ ድስት ነበረ፣ አንድ ድስት አንድ ምድጃ ነበረ አልኩ። መለስኩላቸው የገዛው ሀት ቀን ደሞዝ ተቀብዬ ሆን ወደ ቤት አልሄድኩም። የእውነቴ ነው ዘለልኳ፣ ወደ ቤት አልሄድኩም። ቀጥታ በዛው በሳር ቤት ቅርብ ነው ጨርቆ ሲልን ያቺን ገዛዛን ገባን። የማማን ጊዜ ርስጥልኝ ብዬ መለስኩላቸው። ከዛ በጣም ደስ አላቸው። ቤቴም ያው ይዳል ነበረኝ፣ የቤት እቃው ብቻ ነበረ። ቤቱ በ200 ብር ነበረ፣ ያኛው 400 የተባለው ቀርቶ ባለ 200 ነው የገባሁት። ከዛ እየኖረን የቀን ስራ እየሰራው በጣም ፊት የተበላሸ ነኝ። 8 ወር አልቻልኩትም። ፊቴ ተላላጠ፣ ቆዳይ እንዳለ በቃ እንደዚህ ተልጦ ነው የተነሳው፣ እንደ ዶሮ ማለት ነው። እንዲ እምነት እየተቀባው ምን እያልኩኝ ብዙ ጊዜ ሰራው፣ ወደ 8 ወር ሰራው።
እና በጣም ስሚንቶ ጎዳኝ። ሊስንም ለምጄ ነበረ። በስሚንቶ ሲጎዳኝ ወጣው። ተወን፣ አገልግሎታችን አዘግተን ወጣን። እሱም ሌላ ስራ እንደዚህ እያፈላለገ እኔም በመሀል የሆነች ኤንጂ ውስጥ ገባው። ሌላ ያጎቴ ልጅ የአክስቴ ልጅ አገኘሁት እዚሁ። መቼም እግዚአብሔር አይጥልህም፣ ሴጣን ይጥልሃል፣ እግዚአብሔር ያነሳሃል። እና እንደ አጋጣሚ እሱ ቤት እየፈለገ እኔ ደግሞ ወደ ቤት እየሄድኩ አገኘሁት። አንተ እዚህ ነው ምናምን ተባባልን። እሱ ገጠር ቶሎ ቶሎ በፊትም ሲመጣ ስለምንገናኝ አልጠፋኝም ፊቱ። ሰርጉ ላይም ነብሱን ማረውና የሞተ ወንድም ያገናኝተው ስለነበረ ሰርጉ ላይ ሂጄ ነበረ፣ ሰው ቤት እየኖርኩም ቢሆን። በዛ የተነሳ ከእሱ ጋር ተገናኘን። ሚስቱ በጣም ስለምትወደኝ በጣም ነው የምንዋደደው ከእሷ ጋር። ና አላቃትም። በሰርጉ ተገናኝም፣ በዛ ተቀራረብን። በጣም እንትን እንቀራረባለን። እናወራ ነበር። የምትሰራበት ድርጅት የንጆ ነው፣ ህጻናት ማሳደጊያ ድርጅት አስገባችኝ። እንደ አጋጣሚ እዛም ገብቼ የተወሰነ ጊዜ ሰራው። ባለቤቴ በወቅቱ ስራ አልነበረውም። እኔ እየሰራው ቤት ክራይ ይከፍላለሁ፣ ቀለብም ምንም ብቻ እየተጣጣርኩ እሱም እየተጣጣረ እየኖረን እንጸልይ ነበር። በጣም ባለቤቴ ይፈተን እንጂ በጣም ይጸልያል። ያን አይል ደግሞ መከራ በጣም ከባድ ነው። በቃ እሱ ነው፣ በእሱ ብርታት ነው ስቲል ከእግዚአብሔር በታች ዛሬም በእምነቴም ሆነ በኑሮ የሚያለሁት እና በእኔ በጣም ቶሎ ተስፋ ቆርጣለሁ፣ ቶሎ ወስናለሁ። እንዳልኩ ሞትም ቢሆን እኔ ቶሎ ነው የሚወስነው። የእውነት ነው የምነግር፣ ራሴ ላይም ሰው ላይም በጣም ፈጣን ለውሳኔ ና በእሱ ሀይል ነው ተይዥ ያለሁት እና ከእግዚአብሔር በታች ኤንጂ ውስጥ እንደዚሁ እየሰራሁኝ በጣም በቃ። አንድ ቀን ግን እኮ ይሆናል አንድ ቀን አንተ ስራ ታገኛለህ ይል ነበር። መሀል ላይ ያ ኤንጂ እየሰራው ምን በለው አጣን፣ ደሞዝ እስኪደርስ ማለት ነው። ከሰል በምን ልግዛ? ከሰል በምን ልግዛ? በምን ሽሮ ይገዛ? በምን ዘይት ይገዛ? ስራ አጣ እሱ። በቃ በጣም ተንከራተተ ተንከራተተ፣ አይገልጸውም፣ ልነግር አልችልም። በጣም ተንከራተተ ባለቤቴና በዛ መሀል ላይ ድጋሚ ከተጋባም በኋላ እኔ እነሱ መሀል ሌላ ታሪክ ተፈጠረ። አሁንም ድጋሚ በእሱ ቤተሰብ ሌላ ጦርነት ልነሳ ሆነ። ልነሳም ብቻ ሰን ተነሳ። በቃ አገልግሎቱን ካዘጋው በኋላ እኔ ክፍለ ሀገር እናቴ ልያት ብዙ አመት ሆንና አይቻት አላቅም። ክፍለ ሀገር ደርሼ ልምጣ አልኩት። ብዙም ብር አይደለም፣ 3000 2000 ነው በወቅቱ። ብዙ ነው የተሰጠኝ ለእኔ ብቻ። ደሞዝ አድጎ 35 ብር ገብቼ ነበረ። እኔ በጣም ፈጣን ነው ነኝ እንዳልኩ፣ ሙያ ላይ ቶሎ ነገሮችን የሚይዘው ና ወዲሁ ነው ልስን የለመድኩት። እኔ ከቀን ስራ ወደ ልስን ቶሎ ነው ያደግኩት። ና እሱም ከኔ እኩል ነው እንትን ያለው የለመደው። ና በቃ ቶሎ አደግኩኝ። እኔ ወዲሁ ነው 35 ብር የገባሁት። እሱ 37 2 ብር ምናምን ነው ከኔ ያስበለጠው። ቅድሚያ መሰረቱ ሲጣል እሱ አብሮ ስለነበረ ና ያ አገልግሎት አዘግተን ስንመጣ አገልግሎታችን ብር ተቀብለን መተን እኔ ክፍለ ሀገር ልሂድ አልኩት። እሺ ደርሰሽ ነው ያለኝ። እንደ አጋጣሚ በምን ምክንያት እንደሆነ አላውቅም፣ እንደ አጋጣሚ እህቱ ጋር ይሄዳል። እህቱ ጋር ሄዶ ሲመጣ በጣም አመሸ። ደወልኩኝ። ያችኛው አነሳች ወጥተዋል አለች የሄደበት ቤት። ሌላ ጋር ደወልኩ አልመጣም አለች። 3 ሰዓት 4 ሰዓት አልሆነም፣ ብቻ 3 ሰዓት ከምናምን ሆነ መጣ። እኔ ደግሞ አስቀድሜ እንደነገርኩ አለማወቅ ነው እንጂ ህልም አይቼ ነበር። ህልሙንም አስፈትቸዋለሁ፣ ግን አላስተዋልኩም። ያች የሚል ጓደኛ ዛ ግቢ ያለች የወታደር ሚስት የሚል እሷ ነበረች። ና መስት ያልኳት እኛ ቤት አለች። በህልሜ ኮ አከም ባለው ተሰብሮ አልኳት። እንደዚህ በመሬት ምጣድ ነው የሚጠቀመው ና አከም ባለው ጭቃ ናት ና ይህች አከም ባለው የመስትዬ አልኳት። ተሰብራብኝ ሲገጥማት ስትወድቅ ሲገጥማት ስትወድቅ መሀል ላይ የጭቃው ሳር ይዞ ያንጠለጥላታል። ሳሩ ነው ይዞ ያንጠለጥላትና መስትዬ ምንድን ነው ግን በጣም ነው ይህ ነገር የቆረቆረኝ አልኳት። ምረት አለችኝ። በጣም እንትን ነኝ ዋይ ልከይ አለች። ምን ነው አልኳት። ወይ ምረት ባለቤትሽን የሆነ ሰውን መጥፎ ነገር እየመከረው ነው ተጠንቀቂ አለችኝ። እና አልኳት አንቺና ባለቤትሽ መሀል ችግር አለ፣ የሆነ ችግር ሊፈጠር ነው፣ ባለቤትሽን ከአንቺ ሊለዩት ነው። እግዚአብሔር ምስክር ነው፣ ቃል በቃል እንዲህ ነው ያለችኝ። ማንም መሀላችን የለም፣ ቅዱስ ሚካኤል፣ ሰማዕቷ አርሴማና እመቤታችን ናት የእኔ ቤት ስዕል ውስጥ ያለው። በቃ ሚካኤልን እንዴት ብዬ እንደምናደርግ በጣም ነው የምወደው። በጣም በቃ እኔ እንጃ፣ በትልቁ ነው ስዕል አድኖቱን ያለኝና ቀና ብዬ እንዲህ ነው ያየሁት። ከዛ የሆነ ሰው መሰለኝ እሷ እንዲህ ፊት ለፊት ቆማ እንዲያወራች እንዲህ ብዬ ሲኖ ያየሆነ ምንድን ነው የምትይው አልኳት።
ተጠንቀቂ ብዬ ነው የሚነግርሽ። አሁን ባለው ባህልሽ ነው ምጣዱ አንቺ ነሽ አለች። ይውሰዱታ ይውሰዱት እስኪ አልኳት። እንዲህ ብዬ ተውኩት። ከሶስት ቀን በፊት ነው ይሄን እናሱ እኔ እናሱ ይሄን ያወራ ነው። መሀላችን እመብርሃን ናት፣ ቅዱስ ሚካኤል ነው ያለው፣ ማንም አልነበረም። ዛሬ ነው የማወራው እና ለእሷ ላውራ፣ ለሌላ ለአንድ ሁለት ሰው ላውራ። ብቻ እንደ አጋጣሚ ያገኘሁትን እድል እኔ መሰክራለሁ። ባገኘው ላገኘው ሰው የሆን ነገር እንዲህ ስለትዳርም ስለህይወት ስናወራ እናገራለሁ። ለምን እኔ ያለፍኩትን መከራ ድንገት እንኳን ለሰው ቢጠቅም እንደሆነ በሚለው ነገር አወራለሁ። ሳላወራ አላልፍም። ባገኘው አጋጣሚ እኔ እግዚአብሔር ያደረገልኝን እናገራለሁ። እና ከዛ እንደዚህ አለችኝ። እጭ ብዬ ተውኩት፣ ቦታ አልሰጠውም። እዛን ቀን አመሽቶ መጣ። በጣም ፊቱን አያለሁ፣ ፊት በጣም አያለሁ ነው አይኑ ሌላ ሆኖ መጣ። ምን ሆነ ነው አልኩት። እኔ እዛ ክፍለ ሀገር ያኔ ልብ ኬዝ ነበረብኝ፣ እዚህ መጥቼ በጣም ጸበል የሚያስጠምቀኝ ያስጠምቀኝ ነበርና ስለ እውነት እሱ ላይ አድሮ እግዚአብሔር ለእኔ ፈውስ ሆኖኛል። እና ያኔ በጸበል ነበር የተሻለ መድኃኒት አቋርጬ ነው ወደ አዲስ አበባ የመጣሁት። ከዛ በኋላ መድኃኒት ወስጄ አላቅም። ጸበል ጠጭ ይለኛል፣ ጸበል እጠጣለሁ፣ ቤተክርስቲያን ስንሄድ እንጸልያለን፣ እምነት ተቀብ ይለኛል፣ እቀባለሁ። እና ደህና ነኝ፣ በቃ ኖርማሊ እሰራለሁ፣ እየኖርኩ ነው። ስለ በሽታ ይረስቻለሁ። እግዚአብሔር ያድናል፣ እመብራን ታድነ፣ እኔ ቅዱስ ገብርኤል ያድንሻል። እሱ በጣም በቃ ያደገበት ቤተክርስቲያንም እንትኑ ገብርኤል ነው፣ ደብሩ ታቦቱ። እና በጣም እንትን ይላል ያሳደገኝ ይላል። እና ምን ሆነ ነው አልኩት። በጣም ሲናደድ ቶሎ ነው የሚያመኝ። ምን ሆነሽ ነው? ምንም አልሆንኩም። ምን ሆነሃል? ምንም። ተኝ ዝም ብለሽ አለኝ። ተኛውና ብድግ አልኩና ዛሬ የሆንካትን ካልነገርከኝ አልተኛም ወይ ውጣልኝ አልኩት። ከዛ እኔ እኮ መናገር እንትን ብዬ አይደለም፣ ቢነግርሽ ትበሳጫለሽ፣ አንቺ ደግሞ ስትናደጅ እንደሚያምሽ ታውቂያለሽ፣ ለምንድን ነው የምትረብሽኝ አለ። የፈለገ ነገር ቢሆን እቺ ችግር ካልተፈታች እዚች ቤት አልተኛትም። ወይ አንተ ትወጣለህ ወይ እኔ እወጣለሁ። እኔ ለምጃለሁ፣ ታቦቱ ይጠብቀኛል፣ ቅዱስ ሚካኤል አለልኝ። አሁኑ ደጁ እሄዳለሁ አልኩት። ተረጋጊሽ፣ እነግርሻለሁ። ምን ሆንክ? እንደዚህ እንደዚህ እንደዚህ። አንቺ ክፍለ ሀገር ስትሄጂ እኔ ሌላ ቦታ ሌሌኩኝ አስበዋል። ማን እነሱ? ሌላ ታሪክ ውስጥ ገባል። ከዛ ነው እንደሱ ነው አለቀስኩ። ቃና ብዬ አልቅሼ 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 ተኛው። ከዛ እና እንዴት ነው አልኩት። እኔ በሀሳባቸው ምንም አልተስማማም፣ ተጣልቼ ነው የመጣሁት። ግን አንቺ ክፍለ ሀገር ስትሄጂ እንደዚህ እንደዚህ ሀሳብ እነሱ አቅደዋል፣ ይሄን ሀሳብ ስታወራኝ ነው የቆየችው እና ታናድጄ ነው አለኝ። እና ለምን አትሄድም አልኩት። እመቤቴን ነው ምን ይሄ እመብርሃን ምስክሬ ናት። ለምን አትሄድም አንተ እንኳን ከኔ ሊያሸሹ አልኩት። የእናት ሆድ ውስጥ ተመለሰ ብትገባ ከኔ አታመልጥም። እኔ አንተ መግደል ካለብኝ እገልሃለሁ፣ እንዲህ ነው ያልኩት። አለመኝ ነው አትበለኝ። የእውነት ይህን ነው የተናገርኩት ቃል በቃል። በጣም እንትነኝ እኔ እና አስፈላጊ ከሆነ የእኔ ህይወት ተበላሽቶ እኔ አንድ ህይወት ነው ብዬ ገብቼበት ሌላ ገና ከአንተ ውጭ ሌላ ወንድ ጋር ልኖር ነው አልኩት። ትዳር እኮ ቀልድ አይደለም፣ እቀቃ ጨዋታ አይደለም። ስለዛ እስኪ እነሱ የትም ይውሰዱ ሂድ አንተ እውነት ሂድና እንታያለን አልኩት። እኔ እኮ ያልኩ ይሄ ለዚህ ነው ልነግርሽ አልፈለግኩት፣ አንቺ ስለምታብጅ ነው፣ እብድ ስለሆንሽ ነው። እኔ እብድ አይደለሁም፣ በቃ የኔ እኔ እብድ አይደለሁም፣ ግልጽ ሰው ስለሆንኩ ነው። ሰውም አይወደኝ፣ ግን እግዚአብሔር ይወደኛል። እሱ ለእኔ ጠበቃዬ ነው። በቃ ምንም ነገር ቢፈጠር ቅዱስ ሚካኤል በእናንተ እቅድ ውስጥ አያስገባኝም አልኩት። ኧረ ተይ ተረጋጊ፣ እኔ እኮ እንደዚህ አይነት ሀሳብ አላወራሁም፣ እንደዚህ አይነት ከነሱ ሀሳብ አልተስማማውም አልኩ። እኔ እናቴ ጋር መሄድ አላቆምም፣ እኔ ክፍለ ሀገር እሄዳለሁ፣ አንተ ደግሞ ወደ ሚወስዱበት ቦታ ይውሰዱ። እስኪ ሶማሊያ ይውሰዱ፣ ኤርትራ ይውሰዱ፣ ከፈለጉ ውጭ ሀገርም ይውሰዱ፣ መመለሻው ኢትዮጵያ ነው። እዛ ከቀረ ቀረ ነው። ግን የሆነ ነገር ሲፈጠር በቦሌም በባሌም መምጣት አይቀርም፣ እኔን ህይወት አበላሽቶ ደግሞ ማንም አይኖርም አልኩት። እኔ አላልኩ አላደርኩም። በሁለተኛ ቀን በሶስተኛ ቀን እናቴ ጋር ሄድኩ፣ ነገሩን ትቼ። ነገሩ ተቀጣጠለ፣ ረብሻም ተነሳ። ምኑን ትቼ ሄዳለው? ርብሻ አስነሳሁት፣ ርብሻ አስነሳሁት፣ የእውነት ርብሻ አስነሳሁ። በቃ የመጨረሻ ጦርነት ተፈጠረ፣ እስከ መደባደብ፣ እሱ ሄዶ እሷን እስከ መምታት፣ እኔ እስከ መደብደብ፣ በቃ ቤቷ ድረስ ሄድኩ ማለት ነው። እብደት እስከዚህ ድረስ ነው። በጣም ተጣላን፣ የሌለ ጦርነት የሌለ በቃ ተፈጠረ። በእኔ የተነሳ ድብድብ ተፈጥሯል። ከዚህ ሁለቱም ተናናሾቹ ናቸው ነገር እንትን የሚሉትና ከዚህ በፊትም አንዷን በዚህ ደብድቦት ታሪኩ ሌላ ታሪክ ነበር። እሱ በረደ ሲባል ድጋሚ ነበር። አሁንስ በቃኝ። መጀመሪያ ውጭ ስለሆንኩ ነው፣ አሁን ግን ትዳር ነው ብዬ ገብቼበት ዝም አልልም፣ ህይወቴ ሲመሰቃቀል ብዬ በቃ እኔ ጠይቃታለሁ ከኔም እንደምትፈልግ ብዬ ሄድኩ። ከዛ ሌላ ማላቁ አለም ሆነ።
እኔም ሀይ ነኝ፣ ያው እሷም ሀይ ናት። ልንያዝ ስንል ያው እሱ በመሀል እሷም መታት፣ ሰው መሀል ገብቶ አወጣኝ። እኔን ትተን ነገሩን አቀጣጥዬ ወጣሁ። ምንም ማድረግ አልችልም። የኔም ህይወት ነው። እኔም ትቼው ነገሩን ክፍለ ሀገር ሄድኩኝ። እሱም ጠበቀኝ ክፍለ ሀገር አንድ አራት ቀን ቆይቼ እናቴን አይቼ ተመልሼ መጣሁ። እኔ እሱ ጋር እሱ ቤተሰብ መሀል ነው እኔ ተቀባይነት ያጣሁት። እንዲህም ለህይወቴ ዋጋ ከፍዬ እኔ ተቀባይነት አጣሁ። የእኔ ቤተሰቦች እኔ ላይ ቅሬታ እሱ ላይ ቅሬታ ቢያቀርቡም ምንም አይነት ይሄና እንከን አለው ብሎ ሳይሆን ያው እኛ በፈቃደኝነታችን እኔ ካለሁበት መከራ ካለሁበት ችግር አንጻር አዎ ምንም ሳይኖረን ደሀ ሆነን አገባን። የእሱ ቤተሰብ እሱ ሀብታም እንዲታገባ ይፈልጋሉ። የእኔም ቤተሰብ ደግሞ የሚያስተዳድረኝ ደህና ገቢ ያለው ሰው እንዲያገባኝ ይፈልጋሉ። ያ ደግሞ ሊሆን አልቻለም። ለእኛ እግዚአብሔር ከላይ የጻፈልን ነው እንጂ እኔ ከወለጋ እሱን ተወልደ ያደገበት ወልቅጤ ጊቤ አምጥቶ እኔን እሱን እኔን እዚህ አምጥቶ ያገናኘን እግዚአብሔር ነው። እሱ የጻፈልህን ነው የምትኖረው እንጂ አንተ በጻፍከው አትኖርም። ነገሩ መሀል ላይ እንትን አለ፣ ግን አመሉ ጸባዩን እኔ ስለማውቀው እሱ እንደዚህ ነው። ዘል ቤተሰቦች በህይወቴ መወሰን አይችሉም። ለምን እኔ ሲሰቃይ ቤተሰቦች እኔን አብሮኝ አልነበሩም። እኔ ሲነገር ሲሰቃይ መከራ ሲደርስብኝ ስንት ሲቃይ ሲደርስብኝ ከኔ ጋር የነበረው እግዚአብሔር ብቻ ነው። ከዛ በተረፈ በሰብአዊነት ደግሞ እሱ ነው በቃ ቢከፋኝ ማወራ የነበረው እንጂ እነሱ ስላልነበሩ የእነሱን ፍቃድ ይሄን አይደለም። ለምን በእነሱ ፍቃድ መመራት አልፈልግም። በቃ እውነት ለመናገር ማለት በቃ አልፈልግም። በቃ ይሄ ነው ህይወት ነው፣ እኔን የሚወስነው እነሱ ደግሞ እኛ እንወስንላችሁ ነው። የእሱም ደግሞ እኛ ለአንተ እንወስን ነው። እሱም ደግሞ እኔ ያለሁበት በአባቶች በአያቶች ዘመን አይደለም። በዚህ ዘመን ትዳርን ፍቅረኛን ቤተሰብ አያመጣም ነው በቃ። እኔ አፍቅሬታለሁ፣ ወድጃታለሁ። ለእኔ ንጹህ ናት። ንጹህ ሴት ስለሆነች እኔ አልተዋትም ነው። እኔ ከመሬት አላገኘኋትም። ምንም ነገር ቢፈጠር እቺ ልጅ ንጹህ ናት። በቃ እኔ ፈልጋታለሁ አለ። በዚህ ጦርነት ተፈጥሮ ቤተሰቦች አሁንም ድረስ እስቲል እኔን ሳይሆን የሚጠይቁት እሱን ነው። አሁንም ድረስ ስለ እውነት ነው የሚነግረ በደንብ ጠለቅ ብሎ እሱን ባህሪ አያውቁትም። አሁንም ግን እሱ እንዴት ነው ብሎ ነው የሚጠይቁት። የሚያውቁት አጎቴ አክስቴ ቤት የሚመጡት በጣም ነው ባህሪውን የሚወዱለት። በቃ በጣም ጥሩ ሰው ነው፣ የተረጋጋ ሰው ነው። እና እኔ ነኝ ቅዥ ቅዥ የሚለው ሁሉም ቦታ ላይ እንጂ እሱ እንደዚህ አይነት እንትን የለውም። እኔ ግን ስቲል ላውራ ልለፍልፍ ተንኮል ነገር የለኝም ውስጤ። እንደዚህ ከአንተ ጋር እየሳቅ እዛ ጋር ዞር ብዬ እንደዚህ ነገር የለም። ማውራት ያለብኝ ፊት ለፊት ነው። መስደብ ካለብኝ አንተን እዚህ ጋር ሰድቤ ነው የሚሄደው፣ ተናግሬ ነው የሚሄደው። ቂም በወደ ይዤ አልሄድም። ምንም ነገር እንትን ብዬ እዚህ ጋር ከኋላ ከፊት ምናምን አላጉረመርም። በቃ ፊት አወጥቼ ሰድቤ ተናግሬ ነው ውልቅ የሚለው እኔ። በሆዴ ደግሞ ከያዝኩ ያመኛል፣ በጣም በቃ ድክም ይለኛል ውስጤን ማለት ነው። ነገር መያዝ አልችልም። የተናደድኩበትም ከሆነ ተናግሬ ተሳድቤ ወይ አንተን ከማግኝ ካቃተኝ አንተን የሚያውቅ ሰው ወይ ደግሞ እኔን የሚያውቀኝ ሰው ላይ ጩኬ እንደዚህ እንደዚህ ያደረገኝ እኮ ብዬ አውርቼ ነው የሚሄደው። በቃ ከዛ ሰላም አገኛለሁ። ያ ደግሞ ከእነሱ ባህሪ ጋር ሊሄድ አልቻለም። የኔ ግልጸኝነት ለእነሱ አይሆንም። በቃ ያለን አማራጭ ስቲል ቤተሰቡ ድረስ ላይ ድረስ ሌላ ታሪክ መጣ። እንግዲህ እሱም እንደኔ እኔ እሱም ብዬ ሰወጣው እሱም እኔን ወይ እሷን ተባለ እሷን ብሎ ተወ፣ ዘጋ ፋይሉ። በቃ እኔ እሷን መርጫለሁ፣ ቤቴ እኔን የሚመራው ማናችሁም አትመሩልኝም። እሷ እኔን እኮ አትመራኝም፣ ወይ ደግሞ አይነ ስውር አይደለም የምትጎትተኝ ወደዛ ወደዛ። በቃ ውሳኔ የራሴ ነው፣ እኔ ነኝ የወሰንኩት፣ እኔ በፍቃዴ ያደረግኩትን እናንተ ጣልቃ አትገቡብኝ ተባለ። ወይ እኔን ወይ እሷን ምረጥ ሲባል እሷን ብሎ ተከትሎኝ እኔ እሺ በቃ ወደ ቤቴ ብዬ መጣው። እሱ እሷን ብሎ ተከትሎኝ ወደ ቤቱ መጣ። እግዚአብሔር ይመስገን ብዙ አመት እንደዛ ኒጆ ውስጥ እየሰራው እየታመምኩ እሱ እንደዚህ እኔን ኒጆ ሸኝቶች ሲመለስ እንዳጋጣሚ ያው ተስፋ ያኖረሃልና በተስፋ እየኖረ እንዳጋጣሚ ያን የምንበላው ነገር እስክናጣ እየተሰቃየን ቆሮቆንዳ ከመሬት ለቅሞ አምጥቶ በቆሮቆንዳ ምግብ ሰርቼ በልተናል። ቆሮቆንዳ ናይል አንድ ደስ ስትበላ አስበው፣ የቆሮቆንዳ የበቆሎ እንጨት ያን ነገር እስክን ከማጣታችን ያለው ቤተሰብ እያለን ገንዘብ ያለው ደህና ህይወት ያለው ሀብታም ቤተሰብ እያለን እኛም ምንበላ አተናል፣ የምንቀምስ ነገር አተናል። ቤታችን ውስጥ ቆርቆንዳ እንዲህ በፌስታ ለቅሞ በወንድ አቅሙ አምጥቶ እኔ ያን ቆርቆንዳ አንድጄ በሱ ምግብ ሰርተን ብዙ ቀናት በልተናል። እንጀራ ኮንትራት እየበላን ማለት ነው። እንኳን ገዝቼ እንጀራ ጋግሬ ልበላ ያን እስቲል አሳልፈናል። ያ መከራ ውስጥ እያለን እንደ አጋጣሚ
እግዚአብሔር ይመስገን እኔ አሁን ያለበት ስራ አገኘ። ደወለልኝና ምረት እንደዚህ እንደዚህ አይነት ነገር አገኘው፣ ጓደኛ ስልክ ነበራት እና ይህንን ልመዝገብ ስራ ማስታወቂያ ሲለኝ ተመዝገብ አልኩት። ይሄ እድል እንዳያመልጥ ትምህርት ደረጃ የሚወስን 12ኛ ነው፣ ተመዝገብ አልኩት። ተመዘገበ፣ እንጸልያለን አልኩት። በቃ ሁሌን አጋጣባ እየጸለይኩ እንደ አጋጣሚ ስራውም ተሳካ። ስራው ከመሄዱ በፊት ያው ጓደኛዬም ተመልሳ መጣች። እንደ አጋጣሚ ሂሉ ውሃ እሷም እንደው እግዚአብሔር ከኔ ላይ ያርቃት ተገናኘን ከንጋት ጋር ከብዙ አመታት በኋላ። እዛ አካባቢ እሷም አጋጣሚ ተከራይታ ነበረ። እኔም ደግሞ ለሆነ ጉዳይ ወደዛ ሰፈር ስወጣ ነው መንገድ ላይ የተያየ ነው። በዚህ አጋጣሚ ቤቴን አይተሽ ትሄጃለሽ አለችኝ። ቤት ሄድኩኝ። ከእሷ ጋር ባሏ አልነበረም። እንደ አጋጣሚ ለስልጠና በወጣበት ቤቷ ሄድኩኝ። ቁርስ ተሰራ፣ አብረን ቁርስ ምናምን በላን። እኔም ወደ ቤት የተመለስኩኝ በቃ ያው እሷም ብዙ ጊዜ ቤት ስለሆነ የምትውለው ስራም ባላት ሰዓት ትነግረኛለች። ስራ ከሌላትም ቤት ነኝ በምትልበት ሰዓት ስልክ የለም። ይዛኔ አልፎ አልፎ ያው እሄዳለሁ፣ አገኛታለሁ አጋጣሚ በተላኩበት ወይ ደግሞ አስፈቅጃቸው ምናምን። ያው ብቻዬን ነበር የምውለው ቤት እና በዛ አጋጣሚ የተገናኘ ነው። ከዛ በኋላ ያው ከጓደኝነትም አልፎ በጣም ማለት እኔ እንጃ ከእህትም በላይ ናት ለእኔ። እግዚአብሔር ተመሰገነ። ከእሷ ጋር ኖርን። እሱም እንደ አጋጣሚ እንደዚህ ለስራው ስልጠና ሲሄድ ወደ ጦር ላይ ከኤንጂኦ ታምሜ ነበር እኔ የወጣሁት። አዳሪ ላይ አልተመቸኝም፣ ጮጋሬ በጣም ስለሚያመኝ ምግቡ የሚበላው ምግብ ማታ ከበላው አይሰራም። ከአረሳ በኋላ ምግብ ሲበላ ና ኤንጂኦ ስትሆን ደግሞ እንደ ሰዓቱ እንደ ሁኔታው ነው የምትበላው የምትሰራው። ከዛ ስራውን ትቼ ሌላ ስራ ፈልጌ እኔ ወተት ቤት መስራት ጀበርኩ። እዛ የሰራው ሱም ጦር ላይ ምንም ነገር የለንም አስበው። እንደዛም ሆኜ ያን ኤንጂኦን ስራ ትቼ ወጣው። እሱ ጦር ላይ ሲሄድ ቤት ኪራይ አልተከፈለም። እኛ 100 ብር ለእኛ ያጣልንን ሰው እንዴት ብለህ ነው ቤት ኪራይ እና አስቤዛ የምትጠይቀው? በምንም ታምር ልጠይቀው አትችልም። ዘመድ ነው ተብሎ 100 ብር ሲጡን፣ እሱም እኔ 100 ብር ነው የጠየቅ ነው በወቅቱ። 100 ብር ያን ያጣውን ሰው እንዴት ነው እኔ አሁን ቤት ኪራይ የለኝም 200 ብር 400 ብር ቤት ኪራይ ከፍሉልኝ የሚላቸው? በፍጹም አልጠይቅም። አንገቴ ቢታረድ አልጠይቅም። ወጥቼ ላይ ምን አለ ምንም በቃ እግዚአብሔር እንዳደረገኝ ያደርገኝ አልኩት። እሱም በባዶ ቤት ያው ስጋ ስጋ ነው መቼም ቆርጣጥልም። ሊሄድ ሲል እንደዚህ ስራ አገኝቻለሁ እንደዚህ እንደዚህ አለ። የሆነ በሶ ምናምን ሰጠችው እህቱ። እሱን ይዞ ወጣ። አንድ አንሶላ በሶ ምናምን ይዞ ጦላ ሄደው ሰልጥኖ መጣ። ቤት ኪራይ ስቲል እሱ ሄዶ እስኪመጣ ድረስ አልተከፈለም ነበር 2 ወር ምናምን። አንዲት ልጅ ውስጥ የማውቃት ጓደኛ ነበረችኝ ንጋት። ያኔ እሷም ድጋሚ አሁንም ሰው ቤት ስለሆነች እሷ ምንም ነገር ልታረግ አትችልም። እና ያቺ ጓደኛ ለራሷ የገዛችውን ዘይት እኔ ቤት አምጥታ፣ ብር የለንማ እሷ ብር ሲኖራት ገዝታ፣ እኔ ብር ሲኖረ እንጀራ ገዝቼ ከኔ ጋር እያደረች ምን እያለች በጣም እሷ ትንሽ ሳይንስ አለባት፣ በጣም ያማት ነበረ። ያን መከራ አሳልፈን ብቻ ኖረን እሱም ስራውን አገኘ፣ መጣ፣ ስልጠና ጨርሶ መጥቶ ስራውን ተቀጠረ፣ ስራውን ሰራ። እግዚአብሔር የተመሰገነ ይሁን፣ ደመወዝተኛ ሆነ። ያ ሁሉ መከራ ደግሞ አልፎ እኛ ለዚህ ህይወት በቃን። እግዚአብሔር የተመሰገነ ይሁን። እኔ ብዙ ነገር ግማሽ ግማሹን ዘልየዋለሁ። ስራውን አገኝቶ ስራውን እየሰራ ደግሞ እንደ አጋጣሚ ክብር ለመድኃኔዓለም ይሁን፣ እኔም እንደ አጋጣሚ አረገዝኩኝ ወለድኩኝ። ንጋት ጋርም ይሄ ጓደኝነታችን እንደዛ እያለን ኖረን፣ እግዚአብሔር ክብሩ ይስፋው ለመድኃኔዓለም። ብዙ አመት ኖርኩኝ እንደዛ ሆኜ። ልጅም ሲወልድ ሰው አጠገቤ አልነበረም ምንም እንደነገርኩ ያን። አሁንም ቤተሰብ የለኝም አጠገቤ። ስቲል አሁንም ቤተሰብ ይሄ ነው ብዬ የሚጠራ የእናት ልጅ አጠገቤ የለችም። ያው ምንም በሌለኝበት ሰዓት እግዚአብሔር ልጅ ሰጠኝ። ልጅም ነኝ በወቅቱ። ስለ ልጅ ራሱ ማቆጣጠር አልነበረኝም እና በቃ እግዚአብሔር ይመስገን ብቻ። ከዛ የምንኖርበት ቤት ቀይረን ስንወጣ አሁን ያለሁበት ሰፈር ወደ ጀርመን ሲመጣ ከመከኒሳ ቆሬ ነበረ እርጉዞኝ ሲመጣ በጣም ጥሩ ቤት ነበረ የገጠመኝና እዛ ቤት እርጉዞኝ ነው የገባሁት። እርግዝና ምንም በደንብ አላወቅኩትም በወቅቱ አላቅም ነበር። ከዛ በኋላ ነው እንትን ያልኩት። እሷ ሲወልድም እርጉዞኝም እናት ሆናኝ፣ አከራዬ እህት ሆናኝ፣ ሁሉ ነገር ሆናኝ አብራኝ ነበረች። ዘመድ ዘመድ ነው ዞሮ ዞሮ። ሲወልድ እንዳጋጣሚ ለአንድ ወራይል እንግዲህ እህቱ ነገራት። እሷ መታ ወሰደችኝ፣ አረሰችኝ።
ከዛ ወደ ቤት ተመለስኩ። ብዙ መከራ አለፈ፣ ብዙ አመታት ተቆጠረ። ተኖረ እሱም እየሰራ እግዚአብሔር ይመስገን። ከዛ ወለድን፣ ድጋሚ ሁለተኛ ልጅ ወልደን ሁለተኛ ልጁም አልፍ አደገች፣ እሷም እግዚአብሔር ይመስገን። አመመኝ ብቻ አይገልጽም፣ እግዚአብሔር ይመስገን። ብቻ ለተአምር ታመምኩኝ። እንደ ቀልድ አድርጎ ነበር ያመመኝ እና ትንሽ ልቤን ነው የሚያመኝ። ያው በቃ ረስተነው ነበረ እኛ በወቅቱ፣ ክብር ለመድኃኒዓለም በጣም ረስተን ነበረ። በጣም ማለት ነው። ኖርማሊ በቃ ደህና እየኖርኩ ነበረ። ውስጤ ይልህ ስላለ ይሁን አላውቅም፣ እና ረስተናል። ምንም ቢያመኝ አላስታውስም። በቃ በጣም ውስጥ ያለው ነገሮች በቃ ወደፊት እንዲገፋ ነው እንትን የሚለኝ እና እየኖረን በመሀል በቃ ትንሽ ተጨናነቅኩኝ። በኑሮም የተነሳ ያው ኑሮ እየጨመረ ሲሄድ የአንተ ደሞዝ ከፍ ሳይል ሲቀር ትንሽ ጭንቀት ነበረብኝ። በባህሪው ደግሞ ልብ ጭንቀት ምናምን አይፈልግም። ስትበሳጭ ስትጨናነቅም በቃ በጣም እንትን ይለኛል እና የእኔ ደግሞ ትንሽ ደም የመርጨት ችግር ነበር። በፊትም ከባድ ሸክም ከመሸከም የተነሳ ከባድ ስራ ከመስራት የተነሳ እኔ 10 ዓመት ምናምን ሆኜ 50 ኪሎ በቆሎ ተሸክም ያለውና ሳይድ ኢፌክት በጣም የፈጠረብኝ እሱ ነበር እና ያኔም ነው የታመምኩት። ከዛ ነው በቃ የኔ ልብ ችግር የነበረው። እንደ አጋጣሚ በመሀል እሱ ተነሳ። እሱ ከተነሳብኝ በኋላ ብር የለንም፣ ምን በላት ለዛሬ እንጂ ለነገ ብለን የምናስቀምጣት ገንዘብ የለንም። እሱም ደሞዝ ከሱም አይዘልም። በተአምሩ ነው የምንኖረው እና የእውነት ነው በእግዚአብሔር ተአምር እንጂ እሱም ይላል አንዳንዴ፣ እኔ እኮ እግዚአብሔር በሰጠኝ አስማት ነው መሰለኝ እኔ የሚያኖረኝ እግዚአብሔር እንጂ እኔ ደሞዝ አይደለም ይላል። እውነት ነው። የእሱ ደሞዝ እንኳን ብዙ ነገር ሊያረግ እኔ እንጃ፣ ስታስበው ራሱ በጣም ነው የሚያስቀ። ግን እንደዛ መሆኑ በቃ ይሄ ስራ እግዚአብሔር ስለሰጠ ችለ ኑር ነበር የሚለው። አሁንም የሚለው እንደዛ ነው። አይሆንም፣ በቃ እግዚአብሔር ነው ያን የተሰቃይተ መከራ አይተበት ብዙ ሲቃይ ያሳልፈ ያገኘው ስራ ስለሆነ መልቀቅ የለብም። ይሄ ስራ ቤተሰብ የእኔ ቤተሰብ አይደለም የሰጠ፣ የአንተ ቤተሰብ አይደለም፣ እግዚአብሔር ነው የሰጠው። ይሄን ስራ ለማግኘት ደግሞ እዚህ ስራ ደረጃ ለመድረስ ዋጋ ከፍሏል። ጎንበስ ብሎ ቆርቆ እንዳለቅመዋል እና ያቺ መከራ ማስታወስ አለብን። በቃ ተው እለዋለሁ። እና እንደዛ እያለን የምናስቀምጥ ነገር የለንም። ያው መቼም ሰው ነህና ደግሞ ብዙ ነገር ታስባለህ። በመሀል በጣም አመመኝ። አሞኝ ከቤት ወጥቼ የት እሄዳለሁ? ሐኪም ቤት ውሰደኝ ብዬ እሷ ጋር ደወልኩኝ፣ ጓደኛዬ ጋር ነጋት ጋር ደውዬ፣ ምንም አታረግልኝም ማለት እሷም ለራሷ ኑሮ ነው የምትኖረው። በቃ ከእሷ የዘለለ ሌኔ የምትሆንልኝ ነገር የለም። ግን ቢያንስ እሷም በጎን በቃ አይዞሽ፣ እንዲህ ቢሆን በርቺ፣ በቃ የሆነ ነገር ብትል ባወራት ይቀለኛል። እና ምንድን ነው ምናምን አለችኝ። ሐኪም ቤት እየሄድኩ ነው አልኳት። ግን እኮ እግዚአብሔር ምስክሬ ነው ሐኪም ቤት እየሄድኩ አልነበረ፣ ሚካኤል ደጅ እየሄድኩ ነበረ። ከሱ ጋር ይዞኝ ደግፎኝ ሐኪም ቤት ሳይሆን አዶናይ እየሄድኩ ነው ብዬ እኔ አዶናይን ትቼ ለምን 400 ብር ነው 200 ብር ይሁን 500 ብቻ እንደዛ በታች ነው ኪስ ውስጥ ያለው፣ ወደ አዶናይ እየሄድኩ ነው ጓደኛ አልኳት። ግን እኔ የሄድኩት ሚካኤል ደጅ ነው ሄጄ ቁጭ ያልኩት። ሄደን ሚካኤል ደጅ ቁጭ አለ ረጅም ሰዓት። በቃ ምን እናደርግ፣ እንዴት ብናደርግ ይሻላል፣ በምንድን ነው የምትታዩ ምናምን አለ። ረጅም ሰዓት ሚካኤል ደጅ ዋልኩኝና ብቻ የሆነ ከሰዓት አካባቢ ድ ሲመጣ ተነስተን ጻይምትን ሲል ጥላ ስናቀያየር ስናቀያየር ቆየና ወደ ቤት ሄደን፣ የት ሄደሽ ነው? ተሽሎሽ ነው ምና? ሐኪም ቤት ሄደሽ ነው? ሐኪም ቤት ሄጄ ነበረ። ምን አሉሽ? አይ ምንም አላሉኝም፣ ገና ነው ውጤት፣ ገና ነው አልኳቸው። እኔ ጭራሽ ሐኪም ቤት ደጅ አልሄድኩም። ከዛ በጣም ሲያመኝ በቃ አሁን ያለን አማራጭ ቢወዱንም ቢጠሉንም በቃ ሰው ነውና ወደ ሰው ነው የምትደውለው፣ መሄጃ የለህም። እንስራበት ብለን ብዙ ብር ጠየቅናቸው። ከዚህ በፊት ሊሰጡን ፍቃደኛ አልነበሩም። በብድር መልክም ብለን ቤተሰብ ጠየቅ ነው። ማንም የሚሰጠን ቤተሰብ አልነበረም። ሁሉም የለንም ብሎ ፋይል የሚዘጋ እንጂ እንርዳችሁ የሚል ሰው አልነበረም። የሚበላ የሚጠጣ የሌለበት ቤት። ክብር ለመድኃኒዓለም ና እኔ እንደዛም ሆኜ እንትን አልሰስትም ነበር። ና ምንም ቤት አይጎልም። ቤቴ ማንም ቢመጣ እንደ ሀብታም ነው። እንደውም አሁን ይሆናል የሚሽቆጠቆጠው እንጂ እኔ እንትን አይደለም። እና ያለኝን ነገር በቃ ያለኝን በልተን የነገ ነው እግዚአብሔር ያውቃል። ለነገ ብዬ አላቅም። ታመምኩ፣ በጣም በጣም ታመምኩ። በቃ መነሳት አልቻልኩም። በጣም ሰው ተጨናነቀ። ያለች ጓደኛ እሷ ብቻ ናት። እሷ ጋር እየደወልኩ እሷም እየደወለች መታ ታይኛለች፣ ትሄዳለች እያለ በቃ ያለን አማራጭ ገንዘብ፣ ሕክምና ብር አጣናል ነው። አከራይ በጣም ይወደኝ ነበር። በጣም ይመክሩኛል፣ ልጄ ተረጋጊ፣ አንቺ በጣም ልጅ ነሽ ተረጋጊ ይሉኝ ነበር። ታመምኩኝ፣ ተሻለኝ።
ለአንድ ወር አይሆንም ተሻለኝ መልሶ አከራዬ ጋር አብረን ነው የታመምነውና መልሶ እርሳቸው ታመመን አብረን ሐኪም ቤት ተወሰዱ እኔ ተነሳው ከዛ አሁንም ልክ እኔ የሆነች ልጅ ነበረች ግቢ እሷ መጣና እሷን ይዤ ጤና ጣቢያ ሄጄ ጤና ጣቢያ ዋልኩ ጤና ጣቢያ ውዬ ወለደች በስተመጨረሻ በጣም ወለድ ተጨናነኩ በጣም ከመጠን በላይ ጨነቀኝ በሷ የተነሳ ብዙ አለቀስኩ ከዛ እሷ ወለደች ከዛ ከወለደች በኋላ ልጅ ወደ ጋንዴ አለ ልጅ ወደ ጋንዴ እናትዮ የልጅቷ እናት ሄደች ከዛ ልጅቷም በስተም አብረው ሄደች መልሰ ልጅቷም ትሄዳሉ ሄደች እኔ አቃተኝና ደከመኝ ወደ ቤት መጣ በቃ ወደ ቤት መጥቼ አልተመለስኩም በቃ ታኛው በዛው ነው በጣም አቃተኝ ማታም ድጋሚ አከራየም ታመሙ ታኙ እንግዲህ በያሳይ መዳናለም በጣም ነው የምንዋደደው መካሬ ናቸው ከባለቤቴ ቀጥሎ እዛ ግቢ ከገባው ጊዜ ጀምሮ በጣም መካሬ ናቸው በጣም ትልቅ ሰው ናቸው ብዙ ነገር ይመክሩኛል ብዙ ነገር ይረዱኛል በጣም ይረዱኛል ብቻ ባህሪዬና በጣም ታመሙ እርሳቸው ህክምና አገኝቶ እኔ ህክምና አላገኘው ያው ሰው ያላቸው ስለሆነ እርሳቸው እየታከሙ ምን ይያሉ ግቢ ሲጸዳ እንዲ ተደግፌ ቁጭ ብዬ አረ ምንድን ነው የነገር አልኳቸው እንደዚህ አዲስ አመት አልፎ ብቻ አሁን በዚህ ወር ቀጣይ ወር ምናምን ውስጥ ነው እንደዚህ ከዛ ምንድን ነው የነገር ብዬ እርሳቸው የሰሩት እንዳጥር ነገር ለአበባ አፈራረሱ ውድምድም አረጉት ከዛ ወጣሁና አለቀስኩ በጣም አለቀስኩ በጣም እያመኝ ነው ደግ ያዘኝ አልኩት እሱን እንደዚህ ያዘኝ እንደምንም ዛፉ ጋር ደርሼ ዛፉን እስኩነ ሄድ አልኩት ከዛ መጥረግ ይስጡንሽ በቃ እኔ ልጥረግ ግብን ሲል አትነኪም አሉኝ ከዛ እርሳቸው ሲወጡ እንባዬ በቃ እንዴት ሊያዝ ከዛ አይናቸው ከኔ ጋር ይንከራተታል እርሳቸው ማውራት አይችሉም ነበር በቃ አልቻሉ ከዛ እንዲህ የተንከራተቱ ተከትያቸው እንደምንም ወደ ውጭ ወጣው መኪና ውስጥ ሆኖ መኪና ውስጥ እኔን እያዩ በጣም አይናቸው ከኔ ጋር ነበር ግን ማውራት አልቻልኩም ከእርሳቸው ጋርና እኔ አልቅሼ ሻኛዋቸው እርሳቸውም ሄዱ ወደ ቤት አልተመለሱም እርሳቸው እዛው አረፉ ተባለ እንደ አጋጣሚ እኔ በወቅቱ ህክምናም አላገኘው ታሜ በቃ በጣም ተኛው እርሳቸው ሲሞቱ ጭራሽ ሳለቅስ ባሰብኝ በጣም በቃ አንድ ሄድኩኝ ሬሳ ሲመጣ አለቀስኩ እዛው ወደቅኩኝ ሳለቅስበት እዛ ላይ በቃ በጣም ያመኛል ገባሁ ተኛው በቃ ታኝቼ ለቅሶ የሚመጣ ሰው እኔን እያየ ማልቀስ ይጀምራል ቤት ውስጥ በቃ መተንፈስ አልችልም በጣም ነው የሚያመኝ እና እንዲህ ነው ልላ አልችልም ብር እየተሰበሰበልኝ ነው ኮንዶሚኒየም ውስጥ ብዙ ጊዜ የኖርኩበት የኖርንበት ጋር እንደዚህ ወንድሙ ሚስት ብዙ ዋጋ ከፈለችልኝ የሚል አሁንም በድጋሚ እሷ ገንዘብ በዛ የእሱ ቤተሰብ በዛ ትንሽ ብር 1,500 ብር አመጡልኝ በእሱ ህክምና ጀመርኩኝ ህክምና ሲጀምር የመንግስት በጣም ከባድ ነው ጊዜ ይፈጃል በግል ሲጀመር የግል ዋጋው አይቀመስም በጣም አንድ ምርመራ ለማድረግ ከሺ በላይ እንጂ በሺ ብር እንኳን የምትመረመር ምርመራ የለም እዛ ላይ ልብ ነው ከላይ እስከታች ራሱ ይሄ እንትኖቹን ሲሰካኩብ በቃ ጭንቅ ነው የሚይዝ እዚህ ጋር ደግሞ ልጅ አለኝ ህፃናቶች እኔን የሚጠብቁኝ ልጆች አሉኝ እናቴ ኖራ በወቅቱ እናቴ ነው እንኳን ቢሞት አደራ የሚል ነገር የለም የሆነ የሚያድጉበት ቅርጽ የለም እኛ ከእጅ ወደ አፍ ብቻ ነን እንመጣለን ደሞዝ ቢመጣ እኔም ወጥቼ ወይ ነገር ቢሰራ እንኳን በዚህ ቤት ቀዳዳ ሸፍናለሁ ቢል እሱ እዛ ጋር ቤት ክራይ ቢችል ብዬ በቃ ተፍተፍ ነው የምንለው እንጂ እና ያለ እዚህ በሚባል በቂ ለኛ የሚተርፍን እንትን የለንም እና እግዚአብሔርን አምኜ እግዚአብሔር ሰጥቶኝ እኔ ያሳደ የወለድኩት ልጅ ምን ይሆናል አስበሃል ከዛ እንደ አጋጣሚ በቃ ተኝታው መሞት የለባትም ተብሎ ማላቃቸውም ባዳዎችም በዚህም ገንዘብ አሰባሰቡ በዛም ብቻ ብዙ ገንዘብ ተሰባሰበ በቃ ቤተሰብ ሳይሆን ባዳ ነው ያሳከመኝ ቢያመኝም የሆነ ነገር ሊመጣብኝ ሲል ቀድሚያ ቤት ውስጥ የሚገባው አይጥ ነው በነገራችን ላይ ስለ እውነት ነው በቃ ማውራት ያለበት የእውነት የእግዚአብሔር ስራ ነው እና ዱሮም ነው ኖርማል እሰይ ብዬ የተገላገልኩ ሲል እኔ መሳቅ መጫወት በቃ ደስ ውስጤ ሰላም አገኝ ሲጀምር ሳምንት አልቆይም ትገባለች አይጧ ኬት መጣች ሳትል ማለት ነው በቃ ኬት መጣች ሳትል ቀጥ ብላ ነው የምትመጣ ትመጣለች በቃ ቤቱን ትርምስምስምስ ነው የምታረገው ልነግር አልችልም በቃ እና ከመታመም በፊትም ገባች ምንም ቦታም አልሰጠውም እኔ እንደዚህ ነገር ደግሞ እኔ ቦታ አልሰጥም ማውራት ስላለብኝ ነው እንጂ እንደዚህ ነገር ግን ተአምር ነው በቃ ሰው ባይኑ ያየው ነገር ነውና ሰው ባይኝ ያው መቼም ከሆነ ነገር ጋር ከአምልኮት ምናምን ሊለኝ ይችላል እኔ እንደዚህ አይነት ነገርም በህይወቴ አላቅም
የአምልኮት ነገር ምናምን ነገሮች እኛ ቤት የሉም እና አላቅምም። በህይወቴም እንደዚህ ነገር የማውቀው ታሪክ የለምና፣ ግን ይሄ የሆነ ነገር ተደጋግሞ ሲመጣበት ታያለ፣ ትኩረት ታደርግበታለ። በቃ ያ ነገር ለምን የሚለው ነገር እና ብዙ እሱ እንትን ስለምን ይነሳና፣ ያው እንግዲህ ዘመዶች ጀመሩ ይልና ጸበል ይረጫል። እንግዲህ ሳቅሽ ደግሞ ይለኛል፣ ጀመሩሽ እንግዲህ ወጥተሽ የሆነ ነገር ስትይ በቃ ይኸውልሽ ይልና ጸበል ይረጫል። ምን ይላል? ከዛ እንትን እንላለን። ተኝቼ ከመተኛቴ በፊት ነበር ሲጀመርች ና ቦታ አልሰጠዋትም። በጣም ታምሜ እንደዛ ሰው አገር ጉድ እያለ ግማሹ የሚያቀኝ እያለቀሰ ግማሹ ያለውን እየጣለልኝ በቃ የነቢጤ ወልቆ ሆንኩ አልጋ ላይ ይሁ ተኝቼ ና እንደዛ ሆኖ በቃ ማውራት ስለማልችል አያለው። እንደ አጋጣሚ አሁን ድረስ በቃ ከአይኔ የማይጠፋው ሰው ያየ የወንድም የሱ የወንድሙ ሚስት ቁጭ ብላለች። መታና እሪ ብላ ነው የጮኸችው። አንቺ ምንድን ነው እንደዚህ ቤት ውስጥ ያለው ይሄ ሁሉ ጉድ ምንድን ነው አለች። ምንድን ነው ስለ ምንድን ነው እዛ ጋር የሚሮጡ አለች። እጭ በነሽ አንቺ ደግሞ ያው እንግዲህ የት ሄዳሉ እኔን ትቶ እንግዲህ ደግሞ የት እንዲሄዱ ፈለግሽ አልኳት። ከዛ ሬ በስመ አብ አለች። ሬ እግዚአብሔር ይገጽጸው ምንድን ነው ጸበል አትረጩ ምናምን አወር ወይ ጸበል መርጫት እሺ እስኪ ተይኝ አልኳት። ተኝቻለሁ እንዲህ ጫፍ ላይ ሆኜ እያወራኋት እና አንድ ቀን ደግሞ እሷ ቁጭ ብላለች ንጋት አደለ ጽዋ ነበረብኝ ማርያምና ገብርኤል እንደጠጣለሁ። የሚገርም ነገር እንደዛ ሆኜ ጽዋ ጠጣለሁ። አሁን አቅሜ ስላልቻለ ገብርኤልን ብዙም አንዳንድ ነገሮች እንትን ስላሉ ጽዋውን መጠጣ አቆምኩት። ከእሱ ጋር የምኖረ ችግር ከእሱ ጋር ኖሮብኝ ሳይሆን አቅሜ ነው ያልፈቀደውና ያሉት ሰዎቹ ከአቅሜ ጋር የሚሄዱ አይደሉም እና ከኔ ጋር የሚሄዱ አይደሉም። ለዛ ትንሽ እንትን አለ። የምትሄድበት ሰው ደግሞ ችግርህን ተረድቶ የአንተ መከራ መከራው አድርጎ ካልተቀበለ እህትነቱ ትርጉም የለውም። እዛ ጋር ትርጉም ስላልሰጠን እሱ ማቆም ያለኝ እንደ አጋጣሚ እሱ ከኔ ቀድሞ ነገሮችን በጣም የመረዳት ባህሪ ያለውና በጣም ይረዳል። ከዛ ጽዋውን ተውኩት። እመብርሃንን ግን መቼም አልተውም። በቃ ለእኔ እነሱ ምክንያታዊ ናቸው። በህይወቴ ውስጥ በጣም ብዙ ምክንያት አላቸው። እመብርሃን ጽዋ እንዴት ነው ጠጣሹ ብትኝ፣ ቅዱስ ገብርኤል እንዴት ጀመርሽ፣ ልጅ ነሽ ለምን እንዴት ጽዋ ውስጥ ገባሽ ይሉኝ ነበር በወቅቱ የዛሬ 10 ዓመት ማለት። ከዛ ሊሁና ምንም አይከለክለኝም፣ ግን በቃ በጣም ውስጤ ከመውደዱ በጣም ውስጤ በጣም ደስተኛ ነኝ። ውስጤ ከመውደዱ የተነሳ ለእኔ ብዙ ነገር አድርጎልኛል። ቅዱስ ገብርኤል በዕለቱ ቀን እኔ ጎጆ የቀለስኩበት ቀን ስለሆነ በጣም ነው የምወደው። በቃ በህይወት ውስጥ መግባት አለበት። ጽዋውን እጠጣለሁ፣ የቻልኩትን በውሃም ቢሆን ስሙን እጠራለሁ፣ ቤቴን ይባርክልኝ ብዬ ገባሁ። እመብርሃንም እንደ አጋጣሚ ሶስት ሰው ሆኖ እንደዚህ ሻማ በርቶ ቆሎ እንደዚህ ቆሎ እየተቋደሱ ቡና ፈልቶ ሻማ ለኩሶ ምናምን ሲል ጽዋ ነው ዛሬ። አዎ እመቤት፣ ኧረ እና ሰው የለም ሰው የለንም፣ ያው እኛው ነን ሲሉ፣ ኧረ እኛ እንገባለን ብለን እኔና አከራዬ አንዱ መጣ። ብቻ በአንድ ቀን ስድስት ሆነን በዛ አጋጣሚ ገባን፣ ጀመርን በቆሎ በአራተኛ ጊዜ ነው በአምስተኛ እኔን ደረሰኝ። የእመቤቴን ጽዋ አስገብቼ 52 ብር ነው እጄ ላይ ያለው ጽዋ ቤት ውስጥ አለኝ። ዱቄት ምናምን የሆነ ነገሮችን ብቻ ለትንሽ እንጀራ አርጌ ይውጣ ጽዋ እንዴት በባዶ ብዬ እፍጨረጨራለሁና ርጉዞኝ ድንች ምናምን የሚሸጥ ነበረ። ብቻ ለመኖር ስለምፍጨረጨር እንደዛ አደረግኩኝ። ጽዋው ሊወጣ እኔ እንደደረስኩ ቀኔን አላወቅኩም። እንደ አጋጣሚ ቤት ውስጥ ምንም ነገር የለም። እንደው ጓደኛዬ እግዚአብሔር ስጥሽ እስካሁን አልከፈልኩሽም፣ ያኔ የገንፎ ያስፈጭሽልኝ። ስለ እውነት ነው የሚል ቤት ውስጥ ምንም ነገር የለም። ያው ብቻ አንተ ባታውቅም እሷ ታውቃለች፣ እና እመብርሃን ታውቃለች ከምንም በላይ በቃ ውስጤን እሷ ታውቀዋለች። እና ምንም የለኝም ዱቤ ይመጣል ብዬ ብቻ ግን በእንጀራ ነው መውጣት ያለባት፣ በቃ ሰው መብላት አለበት ብዬ ጤፍ ሂላ ቦክቸዋለሁ፣ ወጥ ምናምኖችን ገዛዝቻለሁ። እንጨት መግዣ ብቻ ብዬ ዱቄትም አለኝ። አከራይ ደግሞ ሌላ ነገር አገዝሻለሁ ብላኛለች። በቃ የእንጨት መግዣ 52 ብር ቆጥር ኪሴ ውስጥ አለ፣ አልነካትም። እና እንደ አጋጣሚ መብርሃን አርብ ልትወጣ እኔ በእስጢፋኖስ ቀን እንደዛ ሆኜ ልጄን ወለድኩኝ። እንደ አጋጣሚ በቃ ጽዋውን አከራይ ያወጣችልኝ እኔ ስለወለድኩ በምንም በምንም ብላ። በዛ የተነሳ ጽዋዎች ለእኔ ምክንያታዊ ናቸው፣ እኔ ጽዋ በመጠጣት። እመብርሃን ደግሞ ለእኔ ብዙ ነገር ብዙ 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 ነገሮችን ከፍዬ፣ መቼም ሰው ቢሆን ገንዘብ ስጠኝ እንዲክፈ ይለኛል። ለእሷ ግን የሚከፈል ነገር የለም፣ ለመድኃኒዓለም ምንም አከፍለውም። በቃ ምስጋና ብቻ ነው። ተኝቼ ጣር ውስጥ ሆኜ ገንዘብ እየተለመነልኝ ጽዋ ተረኛ ሁለቱም እኔ ነን።
በእኔ የተነሳ ገብርኤል ጽዋ ላይ ተጣሉ። እንግዲህ ከትዳሬ በፊት የማውቃት 14ኛ ዓመታችን ነው። ራሱ ከተጋባን እኛ ራሱ እንግዲህ ጊዜያችን ሄደዋል። እኔ እና እሷ ከ2001 ጀምሮ ነው ምን እንታወቀው። እኔና ንጋት ታውቀኛለች። ጠራኋትና ጓደኛዬ ጽዋይን አምጪልኝ እኔና በእኔ ቦታ ሆነሽ አልኳት። እንዴት አለችኝ። በፍጹም ጽዋይ እንዳያልፈኝ ከቻለ ገንዘቡ ከቆምኩኝ ቆሜም ቢሆን አውጣል፣ ከሞትኩ ልጆቼ ሻማ ያበራሉ። ትልቁ አሁን ልጅ 10 ዓመት ሞልቷታል፣ እግዚአብሔር የተመሰገነ ይሁን። እነግራታለሁኝ፣ በጣም እነግራታለሁ። ልጁ ተጨንቅላት ላይ አትጫኝ ነገሮችን ይሉኛል። ኖ እኔ ከሞትኩ እኔ አሁን መንገድ ላይ ከዚህ ወጥቼ ላልገባ እችላለሁ፣ ሰው ነኝና። እና እንደዚህ ነው ልጅ ይሁ ከአንድ ነገር ከሆንኩ ጽዋውን ሻማ ታበሪያለሽ። ትልቅ ሰው አንድ የበፊቷ ከራ ያለች ቤተሰቤ ናት። ገመናይ ሸፋኝ ቢርበኝ የምታበላኝ ቢከፋኝ ማለቅ ስባት እናት ሆና እመብርሃን የሰጠችኝ የእውነተኛ እናት እሷ አለች። ከድንግል በታች በቃ ለእኔ ኖርማሊ ቤተሰብ ነን። አሁን ቤተሰብ ነን፣ ምንም እንትን የለንም። እና በጣም ቤተሰብ ነን። ለእኔ እናቴ እሷ ናት። በቃ የምድራዊ እናቴ ለእኔ እሷ ናት። ምንም ብትለኝ የሚጠራት እሷ ናት። ቢከፋኝ ቢለማኝ፣ ምንም ነገር ቢፈጠር፣ ምንም ነገር ቢሆን ለእኔ ብላ የምትሞት እያየ ሄደ እሳት ውስጥ ለእኔ ብላ የምትገባ ሰው ናት። ስለ እውነት እመብርሃን ለእኔ እንኪ ብላ የሰጠችኝ አንደኛም እሷ እናት ለእኔ ምድር ላይ ሌላ እናትሽ ብትጠራ ወይ ተጠሪ እናት ብትለኝ እሷ ነው ማመጣት። ነገ ነ የሆነ ነገር ተፈጠረ ማንን ታመጫለች ብትለኝ እናት ቦታ ብትኝ እሷ ነው ማመጣት። ለምን ንጋት ለእኔ የምትመጣው በጓደኛ ቦታ በእህት ቦታ ጠራታለሁ ስለምታደርግልኝ። እሷ ግን ለእኔ እናቴ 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 ከወለደችኝ እናቴ በታች ሳይሆን በላይ አድርጌ የሚጠራት በቃ ለእኔ ሁሉ ነገር ናት። እስቲል አሁንም ድረስ ከፍቶኝ የምትሸፍንልኝ ገመናዬን ችግሬን ሸፋኝ ናት። እና እሷ ናት ከኔ ጋር ያለችው። በጣም እግዚአብሔር ስጥልኝ ለእሷም። እና እንደዛ ጽዋ እሷ ጋር ነበርና ለምን አሉ በእሷ ቤት በእኔ የተነሳ በጣም ተሰቃየች። በተለይ ገብርኤልን ጽዋ ለመውሰድ እውነት ብዙ ነበር የተሰቃየችው። ጓደኛ ደውላ ኧረ ምን ላድርግ ምረት፣ እኔ ደግሞ አንቺ ጽዋውን ትተሽ ከመጣሽ ቤቴ እንዳትመጪ አገናኙኝ፣ ስልክ እዛ ተኝቼ ብዙ መውራት እንኳን አልችልም። አጋጣሚ አከራዩዋ ቤት ነበረ። ያቺ ደግ ናት በጣም ለእኔ እንደ እናት ናት ያለችው አከራዩ ጋር ነበረ ጽዋው። እዛ ሄድኩኝ። በጣም ወደ 20 ናቸው ሴቶቹ። ማለት እንዲህ አይነት ማህበረሰብ ውስጥ ምንትን ስላላልኩኝ አንድ አይነት እነሱ ይተዋወቃሉ ጸባያቸው እና በቃ ትንሽ ጫና ነበረ። ያንን ጽዋ ተቀብዬ ለማምጣት በጣም ለእኔ ፈተና ነበረ። ና እሷ በጣም ታማ በጣም ደክማ ነው ያለችው። ና ዛሬ ነገ ያው ትድናለች ሳይሆን ትሞታለች ነው እየተጠበቀ የነበረው። እኔ ደግሞ እኔ እንጃ እግዚአብሔር እንግዲህ እሷ መልክቶኝ ይሁን አላውቅም፣ ይሄ ጽዋ ሲገባ ታምር ሊሰራ ይችላል፣ ስለዚህ አይለፋት ነው። እነሱ ደግሞ ሰው ምን ይለናል፣ እንደዚህ ታማ እሷ አልጋ ላይ ሆና እንዴት ነው ጽዋ የሚገባው? ስለዚህ ይለፋት፣ ተረኛው ከእሷ ቀጥሎ ያለው ሰው ይቀበል፣ እሷ ደግሞ ሲሻላት። ለምን እንደዛ ይሆናል? አይ አንቺ በእኛ ላይ መተሽ ህግ አታውጭም አይነት ነገር ነው ክርክር የመጣው። ማለት ጠልቄ እንዳልናገርም የሰው ማህበር ላይ የሰው ጽዋ ላይ ገብቼ ነገሩን እንትን አልልም አልኩና እዛም ሄጄ አከራዩዋን ስለምቀርባት እንዴት ይሻላል እንደዚህ እንደዚህ እያለች ነው። እኔ ግን ማለት ባታሳልፉባት ጥሩ ነው። ቅዱስ ገብርኤል እሱ ታምር ሰርቶ ሊወጣ ይችላል፣ ሊምራት ይችላል። የታመመችውን በምክንያት ይሆናል። ስለዚህ እባካቸው ጽዋውን አታሳልፉ፣ ሴቶቹን አሳምኝልኝ አልኳት። እኔ እነሱ ካሉ ምን አደርጋለሁ ግን እሷም ቢቀርባት እንዲሆነ ለእሷ ከባድ ነው። እሷ ናት እሷና ፈጣሪዋ ነው የሚያውቀው። ስለዚህ እንግዲህ ባለቤቱ ፈቃደኛ ከሆነ እናንተ ምን ቸገራችሁ? ሲቀጥል ደግሞ እኔ ማለት ከጽዋ በላይ ምንም ነገር የለም እና አይለፋት አይነት ነው እኛ የተከራከር ነው። አይሆንም አሉ። በጣም ተጨቃጨቅን። መጣሁኝ ትቼ እሷ ጋር ጽዋ ይሳለች። ኧረ የሚሰጡኝ አይመስለኝም ስላት ቀጥ ብለሽ ከዚህ ቤት ውጭ ነው ያለች። ይህን ጽዋ ካላመጣሽ በቃ ይኔና ያንቺ መጨረሻ እንዴት ላርግ? ከዛ ባሏ ደግሞ ታውቂያለሽ የነዛ ሰዎች ጸባይ ትንሽ ገበድ ይላል። እሷ አልተላመደችም። ምን ታርግ ብለሽ ነው ልጅቱ የምታጋፍችው? በቃ አይ መምጣት አለበት መምጣት አለበት፣ በቃ ምንም ዋጋ ከፍለሽ ጽዋይን አምጪ አይነት ነገር ነው ያለችው። ከዛ ሲሄድም ያው ነው ሀሳባቸው፣ ምንም የተቀየረ ነገር የለም። እዛ ሁኜ ደወልኩላትና እስቲ አውሪያት ማለት እኔ እምቢ ብለውኛል አከራዩዋን አገናኘሁና እስቲ ሰኒ አውሪያት አልኳት። ከዛ እንዲህ እያኑ በፍጹም በቃ መኪና ይፈለግልኝ ከዚህ ከጋራጅ መኪና ለምናለው ይዘውኝ እንዲያደርሱኝ በቃ መጥቼ ራሴ ይወስዳሉ እናንተ እምቢ ካላችሁ
ብላ ተጨቃጨቀች። በቃ እንግዲህ እሷ እሺ ካለ እሷ ያው እቀበላለሁ ካለች ምንም ማድረግ አንችልም። እኛ ብለናል እንግዲህ ሰው ክፉ እንዳይለን አይነት ነገር ነው። ግቢ ውስጥም ያለው ሰው መንገድ ላይ የሚሰማው ሰው ምንድን ነው የሚለው አይነት ነገር ነው እነሱ ያሉት። አልተረዱትም ይመስለኛል። በኋላ ላይ እንደምንም ተከራከርንና የሳንቲም ማስቀመጫ ባንክ አለች እሷንና ደብተር የተወሰኑ እቃዎቹን ይዘሽ ቀደም ያሉኝ። እሺ ብዬ መጣው ቤት መተን ብንጠብቅ የለም። ከዛ ግድ የለሽም ጓደኛዬ በቃ ጽዋው ሌላ ቦታ ሄዶ ነው ምናምን አለች። አላስችል አላት። በቃ በጣም ተቆጣችኝ፣ በጣም ተናደደችብኝ። ይሻልኩ እና ተመልሼ ሶስተኛ ሲሄድ በጣም ጮሁብኝ ማለት ነው። ማለት የሰበሰብነው ብር መሄድ ያለበት እቃ ከጽዋው ጋር ሄዶ ቀድሞ ሄዶ ጽዋ ባዶ ጽዋ ይዘን የምንሄደው ምናችን ሞኝ ነው? እንዴት ብታስቢኝ ነው ሶስተኛ ዕለት ተመልሰሽ የምትመጪው ያሉኝ። አይ እሷ ስላለች ነው ብዬ ተመልሼ እንደገና ጠበቅኩኝ። በቃ እኔ ሲሄድ ወጡ፣ ተያይዘን ሄድን። ያንን የገብርኤል ጽዋን ይዘ ገባን። ጽዋዬን ጓደኛዬ እንደምንም በመከራ ገብርኤልን አመጣችልኝ። ገባ እመብርሃንን ድጋሚ ጠራኋት፣ አመጣችልኝ። ብቻ ቆምኩኝ፣ ድጋሚ ነፍስ ዘራው እኔ። ጽዋው ደግሞ ቤት ሲገባ ትንሽ ነፍስ ዘራው። ጽዋውን ያመጣሽ ቀን ነው እንዲህ ተቀምጠናል። ብቻ መቆም አልችልም፣ እግሬ እንደዚህ አይቆምም። አልጋ ላይ በጉልበቴ ነበር የተንበረከኩት። የእውነት ነው በጉልበቴ እንዲህ ተንበርክኬ እህልም ስለማልበላ አቅም የለኝም። እንዲህ አልጋ ላይ በጉልበቴ ተንበርክኬ ነው እንዲህ ጽዋዬን የተቀበልኩት። ማበረታዊ እንጂ ብዙዎቹ አያዩኝም ነበር፣ ከደጅ ነው የሚመለሱት። ቀና ብላ እንዳለችው አልጋ ላይ ሆነ ጸሎቷን አደረሰች፣ ከፈጣሪዋ ጋር ተነጋገረች። ገብርኤል በ19 ገባ፣ በ20 ውሎ፣ በ21 ደግሞ የእመቤታችን ነበረ ደባል የሚገባ እዛ። የሱ እነሱን ስላልናገረቻቸው ችግር የለም መሄድ አይጠበቅብሽም፣ እነሱ ፍቃደኛ ስለሆኑ ይዘው ይመጣሉ፣ ቤት ብቻ ሆነች ተቀበይልኝ ነው ያለችው። እሺ አልኩኝ። እግዚአብሔር ይስጣቸው አክብረው ሁሉም መጥተው እንዳለችው የገብርኤል ማህበርተኞች ውጭ ሆነው ነው በቃ ጽዋውን ተቀበልኩኝ። በውጪ ነው እንትን ያሉት የተሰናበቷት፣ አልገቡም ቤት አላዩዋትም። በጣም አስፈሪ እንትን ላይ ነበረች። በኋላ ላይ የማርያም ማህበርተኞች እግዚአብሔር ይስጣቸው በእውነት በጣም አክብረው የሚያስፈልጋትን ይዘው መጥተው እቤት ገብተው ተራ በተራ ገብተው አይተዋት በጣም በቃ አጽናንተዋት ምናምን የወጡትና ከዛ በኋላ ተነስታ እሷም ተንበርክካ ጸሎቷን አደረሰች። ምን አለች? በቃ እግዚአብሔር ያውቃል ተባለ። ሌላ ቀን እንዲተኝች ማላወራው በቃ ሲተነፍሱ ለሚረበሹት ተንበርክኬ እንደምንም ሁለቱም ጽዋ አቆሙኝ። ብቻ ቆምኩኝ። ለምን እየሞትሽ ልሞት በቃ እንዴ ምን ችግር አለ ቢሞት ብዬ ጽዋዬ ገባ። እንዲህ ብቻ እንዲች ብዬ በጎ እንዲ ተደግፌ እያወራን አላየሁትም። እሷ ላይ ላይ እኮ ነው የምትዘለው፣ አይጧ ላይ ላይ ነው የምትዘለው። ላይ ላይ እንዲ ፍርጥ ፍርጥ ብላ ነው የምትዘለው። ከዛ እሷ እዛ ጋር ቤቴ በጣም እንቺና ጠባብ ነች፣ በጣም ጠባብ ነች። አልጋ እዚህ ጋ ነው፣ እዚች ጋ ትንሽ ቢፍ ያለች፣ ጽዋው እዛ ጋ አለ። ትንሽ ሶፋ ነበረች፣ የሁለት ሰው ሶፋ፣ እሱ ላይ ቁጭ ብላለች። ወይኔ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አለች። ነገ ምን ነው ነገ ሲላት፣ ያሻት ስትል ዞር ሲል እሷ እዛ ውስጥ ተቀረቀረች፣ ይችላል አልጋ ውስጥ። ጭራሽ ደግሞ አትነካትም። አንተ ልትገላት በስላሴ ስም በምንም ታምር አንተ ገና ዞር ከማለት እልም ትላለች። አታያትም፣ እኔውም መልኳን አላያትም። እነሱ ናቸው የሚያዩት ሁላ። በቃ ዞር ካልኩ እግሬ ከተ እኔ እኮ በእጄ ሁላ ልይዛት ፈልጋለሁ፣ ግን አይያዙ። በቃ አትይዛትም እንዳለችው አይጧ ማለት ቁጭ ብዬ እኔ አያታለሁ። ላይ ላይ ትረማመዳለች፣ እጇ ላይ ሰውነቷ ላይ በቃ ትመላለስባታለች። እኔ ደግሞ በጣም ፈራውና ኧረ ምንድን ነው ይሄ ነገር ጥያቄ ሆነብኝ፣ ለምንድን ነው እንደዚህ? እሷ ልትመታ ቀና ስትል ትሰወርባታለች፣ እሷ ደግሞ መልሳ ስትተኛ መታ እንደፈለገች ነው የምትሆነው እሷ ላይ። እና በጣም ጥያቄ ሆነብኝ። እያወራን ቀስ እያልኩ እንትን እያልኳት እኔም እያጽናናው እያረጋጋኋት እያየኋት ከገብርኤል ጽዋ ውስጥ ይሁን ከማርያም ጽዋ ውስጥ የተቋጠረ ቆሎ ከነ ፌስታሉ ይዛ ስትሄድ ባይኔ እያየኋት፣ ከዛ ኧረ እቺ አይጥ ግን የሆነ ነገር አለ፣ እንዴት ነው ከጽዋ ውስጥ እኮ ቆሎውን ይዛ ሄደች አልኳት። ከዛ ወይኔ በቃ ጓደኛዬ እውነት ወይ እገላታለሁ ወይ ትገለኛለች፣ በቃ ያለ ምክንያት አይደለም እቺ አይጥ እዚህ ቤት የገባችው አለችኝ ማለት ነው። ከዛ በጣም በቃ ማለት ጥያቄ ሆነብኝ፣ በጣም እየተገረምኩኝ ወደ ቤት ሄዱ። አረ መድኃኒዓለም ምን ይሻለኛል ብዬ በጣም ተበሳጭቼ፣ እሷ ብዙ ጊዜ በቃ ውስጡ አዝኖ በእኔ ተከፍታ ብዙ ነገር ተመልሰ ወደ ቤት ሄደች። ከዛ እግዚአብሔር ወይ ምን ይሻለኛል፣ ኧረ መድኃኒዓለም ኃይል ያለ አንተ ነህ፣ እኔ የሌለኝም ቢሞቱ እንኳን ልጆችን አደራ አንተ ያሳድግልኝ ብዬ ብዙ ጊዜ ተኝቼ አለቅሳለሁ። እማለቅሰው እኔ በመሞት አይደለም፣ እኔማ ሰው ሲፈጠር ነው የሞተው፣ ግን እኚህ ልጆች በእኔ አማካኝነት ወደ ምድር መጥቶ እንዴት ነው የሚሆኑት?
እኔ ያለ አባት ብዙ መከራ ደርሶብኝ ብዙ ሲቃይ ተቀብዬ ያልፍልኛል ብዬ ብዙ ሲቃይ አሳልፍ ያለሁ ዛሬ እነዚህ ልጆች እኔም በህይወት እንዴት ተሰቃየሁት እኔ በሌለውበት እንዴት አድርጎ ነው የሚያድጉት የሚል ነበር የሚያስለቅሰኝ። እና በጣም ሰው ዞሪ ባለ ቁጥር እኔ በጣም ብቻዬን አለቅስ ነበር። እሱ ጎዳኝ። ከዛ እንደዛ ያልኩ በክምናም እንዲ የሄድኩ ገንዘብ እየተሰበሰበ እየመጣ ጋራጅ እየተለመነልኝ ብዙ ነገር በቃ ብዙ መስዋዕትን ተከፈለ። ሰው አንድ ቀን ድንግል ማርያም ምስክሬ ናት ማርኝ ብዬ እኔ ያለቀስኩበትን ቀን አላስታውስም። ታሚሜ ማረኝ አለልም። ይሄ በቃ ማለት ከሰው ቢዋሽ ከእግዚአብሔር አይዋሽ። በቃ ለምንድን ነው አሁን ድብን የማለው? በቃ ለምን አትገለኝ? ምን ሰራለሁ? ኖሬ አንተን ካልጠቀምኩ ወይ ለራሴ የተመቻቸልኝ ኑሮ ያልኖርኩ ሰው ምን ለምን አልሞትም? ለምን አትገለኝም? ልጄ በቃ ሰራተኛ ሆነች። በቃ እዛ ቤት ውስጥ ለምን እናት ብትኖር የሆነ ነገር ትሸፍንልሃለች። የሆነ ሰው ቢኖር ወይ ልጄ የተጎዳች ወይ እህቴ የተጎዳች ብሎ የሚሸፍነ እህት ይኖራል። ጓደኛ ያለች በፊት እንደውም የሆነ በጣም እንትን እላለ። አሁን ያለችበት ሁኔታ መጪው ስላልሆነ ከኔ ርቃ ነው ያለችው። ሲከፋኝ ቶሎ በአንድ ደቂቃ ውስጥ አትደርስም፣ ወይ ሁለት ሰዓት ወይ አንድ ሰዓት ቆይታ ይሆናል። ስራ ከሆነች ደግሞ አትደርስልኝም። በቃ ማንም ብለህ ትጠራለህ እና በቃ ይከፋል። እሱ ብቻ ነው ያለው። እዛም እሱ እዚህም እሱ የግድ ያችን ቤት ኪራይ ለመክፈል ስራ መሄድ አለበት። እዚህ ጋር ልጄ በቃ ሰራተኛ ሆነች። በቃ ለወጣ ለገባ ቡና መፍላት፣ እንግዳ መቀበል፣ ቤት መጥረግ። በቃ ልጄ ተው ልነግር አልችልም። ገና 7 ዓመት ሆና 8 ዓመት ሆና ትሰራለች። የእውነት ነው የምነግረ እግዚአብሔር በሚያውቀው። አሁን ልጄ እግዚአብሔር ፈቅዶ አንድ ቀን ታያት ይሆናል፣ ግን አይቀርም። ልጄ ማለት ነው አሁን ቡና ፊ ስትላት በጣም ነው የምትናደደው። እንዲህ ግሽግሽ ነው የሚያደርጋት። እኔ ያኔ ወራትን አርጋ ላይ ሳስቆጥር ነበር ሰው ሁሉ ወይኔ ልጅቷ ወይኔ ጎበዝ ምናምን ሲላት፣ ልክ እኔ በባህሪ አሁን እንደው እንጃ ውጭ ስለሚውል እንጂ ሰው ቤቴ እንግዳ መጥቶ የሆነ ነገር ካለ ያችን ቀምሶ እንዲወጣ እንጂ በባዶ እንዲወጣ አልወድም። በጣም ደስ አይለኝም። በጣም የሚጠላው ነገር ነው። ለዛ ሲባል እንጀራ ስለሌለኝ ቆሎውንም ምኑንም ዝም ብሎ ቡናውንም እየተጠጣ ወይ ሲነሳ ሰው ይደርሳላ፣ ለዛ ሰው ታፈላለች። አሁንም ልክ ልታነሳ ስትል ሰው ይገባል፣ እዛው ይጣዳል። አሁን በጣም የምትጠላው ነገር ቡና ማፍላት በጣም ነው። የእውነቴን ነው የምነግርህ፣ በጣም ነው የምትጠላው። በቃ ስልችት ብሏት ማለት ነው ስራ ራሱ። ያን ቀን የመጨረሻ አዝና እንደሄደች ውስጤ ይነግረኛል ጓደኛ ማለት ነው። ንጌ በጣም በቃ አዝና ተከፍታ ነው የሄደችው። አይጥ እንደዚህ ተኝቼ ላይ ላይ ሲዘላ አስብ። እኔ በዚህ ተኝቼ እሷ በዚህ ትሮጥብኛለች። ጭራሽ ሰው ከሌለ ወይ እግራቸው ከወጣማ በቃ አለፈላት። እኔም ተነስቼ ምን ማላትም ወይ ሲንቀሳቀስ ትጠፋለች። እንዲህ በቃ ሽሽ ገዳሜ ላይ ላይ ትላለች። እኔ አንድ ቀን መድኃኔዓለም አንተ ማረኝ እስኪ አልልም። በቃ ድፍት አርገኝ፣ እንደው በቃ እኔን ውሰደኝና ልጆች እንዳረካ አርገ አሳድጋቸው። በቃ እኔ ልጆች ክርስትና ለሰው አልሰጠውም፣ ለአንተ ነው፣ ለኪዳነ ምሕረት ነው የሰጧቸው። የአንተ ልጆች ምንም አይሆኑም፣ እንደፈለግ አርገ አሳድጋቸው፣ ግን እኔን አታሰቃኝ። በቃ ልጆች ሲቃይ እንዲያዩ አልፈልግም ነበር የሚለው። አይባል የሚሉኛል ሰው ድንገት እንኳን ብቻዬን ሳጉረመርም ከሰማኝ። እኔ አሁን እስቲል አሁን ከፍቶኝ እየቆምኩ እየሄድኩ አይደለ ደህና ሆኜ ከፍቶኝ አንዳንድ ቀን በጣም ምርር ብዬ እጮኋለሁ። ስለዶንቶችን ውስጥ እንዲስብስብ አድርጌ ግትር ብዬ ቆሜ አንተን አደል ብዬ ግብግብ ይገጥማለሁ ከእግዚአብሔር ጋር። አሁን እስኪ እግዚአብሔር ምን አረገኝ? ግን ያ ውስጤ ነው በቃ። ከዛ ምህረት ምን ሆነሽ ነው የሚሉኝ። ሳላቅ ለካ ስሜታ የሆኜ በስነ ስርዓት ከአንተ ጋር ከማወራው በላይ አወራለሁ። በቃ ከዛ ጥፋቴ ከሆነ ወዲሁ ነው የሚቀጣኝ። ግን ደግሞ ያውቃል፣ አለ ምክንያት አላጉረመርምበትም። ሳበዛበት ግን ያውቃል፣ እኔም ስህተቴን አውቃለሁ። እና በቃ በዚህ ነው የምንኖረው። እና ሰውን ከማወራ ይልቅ እግዚአብሔርን ሲላድነቱን ቅዱስ ሚካኤል አንተ ምን እያረክልኝ ነው? እስኪ የት ነው የት ነው ያለው ምንድን ነው ላለው በቃ እንደ ሰው ማለት ነው። ግደለኝ ብዬ ብዙ ቀናትን አልቅሻለሁ፣ ብዙ ቀናትን። ይኸው ሽማግሌ ሞቶ የለም ወይ? ለምንድን ነው እርሳቸውን የገደልከው? ለምን እኔን አልገደልከኝም? ትልቅ ሰው አይደሉም እርሳቸው? ልጆችን ቢያስተቆጣ ያሳድጋሉ፣ እኔ ምን አለኝ እስኪ ብዬ። ግን ሁሉን የሚያደርገው እግዚአብሔር ነው። ቤት ገብታ ብቻ 3 ሰዓት ይሁን 4 ሰዓት ደወለች። ጓደኛዬ ምን ነው አልኳት። አይ ምህረት ልጅ ቢኒ ፕሮግራም ነበረው እና እንደዚህ ዩቱብ እየተከታተልኩኝ ገዋሳ አቡነ ሀብተ ማርያም ነጌ ይመረቃል፣ ገዳም ነው፣ ብር እንደሌለሽ አውቃለሁ እና በጣም ፈዋሽ ነው፣ ብዙ ነገር ተከታትዬ አይቻለሁ። ልጅ ቢኒ ደግሞ ነጌ እንዳትቀሩ፣ እኔ ትራንስፖርት እከፍላለሁ፣ ለጓደኞቻችሁም ቢሆን አስተላልፉ እባካች ብሎ እየለመነ ነው። እኔ አሁን ደውዬ አውርቼዋለሁ። በእናትሽ ምህረት በመቤቴ እንደው እኔ ራይድም ቢሆን እስከ ጀርመን መሌ በጀርባም አዝሎ ያደርስሽ።
በቃ በራይድ እንሄዳለን እኔ ከፍላለሁ ብሏል አውርቻለሁ አለች። አልተኛውም አጋጣሚ ዩቲዩብ እከታተላለሁና አንዳንድ የቤተክርስቲያን ፕሮግራሞችን እዛ ላይ ሆኜ አጋጣሚ ልጅ ቢኒ ላይቭ ቀጥታ ስርጭት እየስተላለፈ ነው ከገዋሳና በጣም በቃ ባጽኖት መከታተል ጀመርኩኝ። አንዳንዴ አልፈው ነበር እንደ አይነት ጉዳይና ዝም ብዬ ሳየው በጣም የሚገርም በጣም በቃ ተአምረኛ የሆነ ቦታ ነው። እዚህ አዲስ አበባ ውስጥ ነው አታምኑትም ቦታውን ብታዩ ምናምን አለና ቤተክርስቲያኑ ነገ ይመረቃል ያ ያለው በ25 ማታና እንደምንም ዩቲዩቡን ዘጋሁና መስመር ላይ ገባሁ። ማለት እኔ እንጃ እንደዚህ ሞክረህ በአንድ ቀን አይሳካልህም ዩቲዩብ ላይ አንዳንዴ ጉዳይ ሲኖር አንዳንድ መምህራንን ምናምን ለማግኘት ስትሞክር እና ወዲያውኑ እሱና አጋጣሚ ሆኖ ዘማሪ ሙልቀን ነበረ ከሱ ጋር ሆኖ ነው እና መምጣት እንደው ቦታውን ለመርገጥ አቅሙ የሌላችሁ ግን እንደው ለመምጣት ጊዜ ያላችሁ ሰዎች እኛ ትራንስፖርት እንተባበራለን ራይድ ከፍላችሁ ነውና ነገ ይመረቃል ምናምን አላል። ከዛ ወዲያውኑ ስልኩን እንደዘጋው ደወልኩላት እሷ ጋር 3 ሰዓት ከምናምን ሆኗል ከምሽቱ ደወልኩና እንዲህ አይነት ቦታ መሄድ አለብን እና ተዘጋጅ ተጣጥበሽ ደሪ እኔ ጠዋት የሆነ ስራ አለ ለሌሊት ላይ እዛ ገብቼ ጀርመን ጋር ቀበልሻለሁ እሱ እንደምንም ብሎ ይዞሽ ይምጣ ራይዱ መግባት የሚችል ከሆነ ራይዱን ይዤ እገባለሁ አልኳት። በቃ ችግር የለውም ትራንስፖርት የሚያሳስበኝ እንደዛ ከሆነ እግዚአብሔር ያውቃል ባክሽ እግዚአብሔር ያበረታኛል አልኩ። በቃ ሳይ ጎብሽ በቃ ምራት ምናምን አለችኝ። አወራን ስልኩን ዘጋው ደስ አለኝ ውስጤ በቃ በጣም እርካታ ተሰማኝ። ብድግ አልኩና ካልጋው ርጄ ውሃ ሞቅልኝ አልኩት። ውሃ ሞቅልኝ ገላይም ተጣጣብኩኝ። ከዛ 12 ሰዓት ከምናምን 12 ሰዓት ደወለችልኝ እሷ እኔም ተነሳው። ከዛ ጀረኪና ያስኩኝ ታነሳን በእግሬ ነው ሄድኩት እስከ ጀርመን ድረስ። እጄን እንደዚህ ደግፎኝ በእግሬ ነው ሄድኩት። ብታምንም ባታምንም ተራም እንጂ ጀርመን ሄድኩ። በራይድ እኮ ነው ቤት ድረስ የሚመጣው። ከቤት መጥቶ የሚወስደኝ ቤት የሚመልሰኝ አንተም በሴድ ራይድ ነው። ተነስቼ ቀጥ ብዬ ነው ሄድኩኝ። ማለት እንዲህ ሰው ደግፈዋት ምናምን ተሸክሟት እንደሚያመጣት ነው ያሰብኩት። እና ባሏ ጋር ስትመጣ ተጣጥባ ምን ብላ ጽድት ብላ ምንም እንዳልተፈጠረ ጤነኛ ሆና ነው ተራምዳ የመጣችውና አላመንኳትም። የምር አንቺ ነሽ እውነት ድነሽ ነው ወይስ ምንድን ነው የተፈጠረው አልኳት። እኔም አላቅም ነው ያለችው። እሷም ግን እውነት ምን በእግርሽ ተራምደሽ መጣሽ አለችኝ። አዎ ጓደኛዬ በእግሬ ነው የመጣሁት አልኳት። ግን አንቺ ልጅ ግን እውነትሽ ነው እንዴ? ይሄ እውነት እግዚአብሔርን አይገርምሽም? ንገ ይሄ በእግሯ ነው የመጣችው። እኔም እንደሆነች አላቅም ተራምዳ ነው የመጣችው አለ እሱ ራሱ። ከዛ ጀረኪናውን ሰጣት ተቀበለችው። ሄደን ባክሽ እኔ በታክሲ እንሂድ አልኳት። ተይ ምረት ተይ ችግር የለውም አለች። ባክሽ ነይ በታክሲ እንሂድ እግዚአብሔር ያውቃል ለእሱ ሜዳ ይቀልለታል በቃ ችግር የለውም ምን ለምን እሱ ይቸገራል እሱን ይዘን እናገኘዋለን በቃ እሱ ደግሞ በኪዳን እንድንደርስ ነበር የተፈለገው ለእሱ ለመድረስ ፈልጌ ነበር እንደ አጋጣሚ አልደረስንም እኛ በታክሲ ታክሲ እንትን ስንል ትራንስፖርት ያዝን ሜክሲኮ ድረስ ሄድን አጋጣሚ መገናኛ ከዛ ከመገናኛ እስከ ገዋሳ እየሄድን ገቢና ነበር የተቀመጥነው እና ሹፌሩን እያወራ ነው አረ ችግር የለውም ባጃጅት ጋር እንደሚያዝን ያሳያቸዋለሁ ብሎ በቃ በቅነት እየመራን እዛ ደረሰን። ባጃጁ ደጁ በሩ ላይ ጣለን። ከመታመም በፊት ነው አይጧ በመውጥመር ተይዛ ያየሁት። እንግዲህ ከመታመም በፊት ይታይ እንደው መድኃኔዓለም ያሳየ። እኔ እኮ ገና ከመታመም በፊት ነው ያየሁት። እና በህልሚ የሆነ ገዳም ነገር ነው አዲስ ገዳም ነው ማላቀው ገዳም ሂጄ ትልቅ ሰውዬ ነው ገዳሙ ማለት ነው። እንግዲህ ሲማቾን አላቀም የኡነት ነው የሚነግረ ሄድና እንደዚህ ይሆን ገደላማ ነገር ነውና ከላይ ዳገት አለ። እኔ ግን ቤተክርስቲያኑ አልደረስኩም ከአናቱ ላይ እንደዚህ ዳገቱ ላይ ቆመን ልክ እንደዚህ ያያየሁኝ ወይኔ እዚህ ውስጥ እንዴት ነው የሚገባው ብዬ ያሰብኩኝ። ከዛ ሄድኩ ልክ እንደደረስኩ ወደ ቤተክርስቲያኑ አልደረስኩም ይደወልልኝና አንቺ ጠላትሽ እኮ ተያያዘች ሞተችልሽ ይለኛል በህልሜ ማለት ነው። ከዛ ወይ እግዚአብሔር ተመሰገነ ይሄው እንደው ሳማኝ እኮ እኔ እኮ ዝም ብዬ ነው የማወራው ምናምን አልኩና ብቻ ጸሎት አደረግኩኝ። ረጅም ሰዓት ታምሜ እኔ አልተማምኩም ህልሙን ሳይ ይታይ እንደው ወላዲተ አምላክ እንደው ይሄ ተአምር እንደው ታሳየ እኔ አልተማምኩም ህልሙን ሳሳይ አልተማምኩም። በህልሜ ግን ታምሜ ነው እዛ ቦታ ያለሁት። ታምሜ ተደውሎ ተነግሮኝ ታምሜ ቆሜ ዋልኩ። ከአልጋ ላይ ማትነሳ ሴትዮ አስበኝ። ከዛ ልክ እኔ ራስቼ ጭራሽ ምን ስንት ወር ሙሉ ነው እኔ ጭራሽ አላስታውሰውም ቀኑን ብትጠይቀኝና እንደ አጋጣሚ ተነሳው
ገዳሙ ጋር በሩ ላይ ደረሰን። ልክ እየተሳለምን ስልክ ተደጋጋሚ ይደወላልና አረ ደወለኮ ስትለኝ በቃ ደርሰናል በዩ መድረሳችን ሊያጣራ ነው ሌላ ምን ይሆናል ብለሽ ነው ምናምን አልኳትና ታቦት ወጥቶ ወደ ጸበሉ ጋር ሊባርክ እየመጣ ነበር። ግቢ አልገባም እንዲ ግቢ ውስጥ አልገባንም እንዲ በሩን ጎንበስ እየተሳለመኝ እሷ ስለምትጠብ በጣም ተፈራኛለች። በቃ ካውን ወደቀች እንዴት ሆነልኝ ብላ እኔ ነው የምጠብቀው። ስልኬ ሲጮህ ስልኬን አነሳሁት። አቤት አባል ደረሳችሁ? አዎ። ጣላትሽ ተይዛልሽ አለች። ደስ ይበልሽ ስለትሽን አስገቢ አለ። ያምን አይጧም ሞተች። ምን ገደላት? ወጥመድ ይዟት። እስከ ዛሬ ወጥመዱ የት ነበር? እኔ ስንት ወር ሙሉ አልጋ ላይ ሲተኛ። አቤት ወይኔ ጉዴ ምን ሆንሽ? ይሄው እመቤቴን ይልማች ጀመር ያንቺ ልጅ ማለቂ ወይኔ እመቤቴን ይሄው ኪዳነ ምሕረት መል ይሄው ገብርኤል ሚካኤል አረ በቃሽ በቃሽ አሁን ለማንኛውም ጸሎትሽ እናደርሽ አይዞሽ በርቺ እሺ ደህና ነሽ አላመመሽማ አይ አላመመኝም ይሄው መብርሃን እኔ ህልም አይቻለሁ ግን ምንም ዋጋ የለውም በቃ ያንቺ ህልምማ ሁሉ ጊዜ ሲፈጸም ሲደረስ ክፉም ቢሆን ሰው ካሞተ በኋላ ነው የምታወሪው በቃ ተይው አለኝና ስልኩን ዘጋ የሚገርም ነው እግዚአብሔር ስራ በቃ እግዚአብሔር ተመሰገነ ይሁን ማለት ለደጁ እንድንበቃም አድርጓል እግዚአብሔር ደግሞ የራሱንም ተአምር ሰርቷል ማለት ነው በቃ የትልቅ ድንቅ ስራ ነው እግዚአብሔር ድንቅ ስራ ነው እኔ ያንቺ ተነስተሽ እዚህ ድረስ መምጣትሽ ለራሱ እየገረመኝ ነው እና እግዚአብሔር እንግዲህ በነገሮች ሁሉ እሱ ምስጋናውን ይሰጥ ሌላ ምንም ምለው ነገር የለም ይያልን እየተነጋገርን ውስጥ ገባን ሀብትዬ ሄድኩኝ ገባው አይጧ ሞተች እኔም ደጁ ደርሼ ታሳልሜ ካልጋ ማትነሳ ሴትዮ ካልጋ ላይ ወደዛ እንደው ተጎትጨ በቀን ከሽለሽንቴ ማታ ቢወርድ ነው ለተአምር እስከ 6 ሰዓት ታቦቱ እስኪ ገባ ድረስ ነው የቆምኩት እኔ ኮስትል አሁን ነገኝ ብታየኝ እኔ ቺ ያልቆም እግዚአብሔር በሚያቆም ማለት ነው አሁን አልቆም በጣም ወገቤን ያመኛል በጣም ሲቆም በቀድርቅ ብየ ነው የሚቀረው ቅዳሴ ሳስቀድስ ቁጭ ብድግ ይያልኩ ነው አልችልም ያንቀን ይሄ ወንበራ አምጣ ጣራራ ነው ጻይ ነበር ወንበራ አምጣ ቁጭ በስትለኝ 6 ሰዓት ነው እንደዚህ እርፍ ያልኩት ወንበር ላይ ቃኑ ሙሉ ቆሜ ነው ያልኩት ቃኑ ሙሉ ታቦስ ይዞር ታቦቱ ጋር ደርሰን ተሳልመን በቃ ብቻ እምነቱ ተሻሽተን ምን ብለን ጸበሉ ጥምቀቱንም ካናል ደረስንም ያው ንክስ ስለነበረ ምርቃ ስለነበረ አልደረስንም በጣም ጻሃይም ስለነበረ በጣም ነው የተጠባበኳት የነበረውና ወንበራ መጣሁላት ጥላ ዘረጋን እሷ ምንም በቃ ማለት ምንም አልመሰላትም ዝክር ነበር የተዘጋጀ ድንኳን ተጥሎ በጣም በቃ ማለት ሜዳው በጣም ትልቅ ነው እዛ ሙሉ ድንኳን ተጥሏል የነበረው ሰልፉ ማለት ለነግርክ አልችልም በጣም ህዝብ አንድ ሰው ሳይቀምስ እንዳይር ተብሎ ማለት ነው ከዛ አረ በረከቱን ቀምሰን እንዳልን እንሰለፍ አልኳት እችላለሁ ጓደኛዬ ልጅ ትቻለሽ ባክሽ እግዚአብሔር ያቃል እንደምንም እየተቀመጥሽ ምን ይያልሽ እኔ ሰልፉን ይዛለሁ ቀስ ይያልን ቀምሰን እንዳልን እግዚአብሔር ለምክንያት ነው ያመጣንን እዚህ ቦታ ላይ አልኳት እሻልን ተሰለፍን ጀርካን ጸበላችንን እንትን ይያልን እየተቀባበልን ምን ይያልን ሰልፉን ደረስን ያንን በረከት ቀመሰን እግዚአብሔር ይመስገን ከዛ በኋላ ወደ ቤት ለመሄድ ግዴታ መኪና መጠበቅ ነበርብን ረፈድ አድርገናል ባጃጆች ተከታታይ አመጡም እንደበፊቱ እና የቤት መኪኖች ነበሩ እስቲ ወደ ከተማ የሚወጡ ከሆነ እናናግራቸው ብሎ የሆነ ቀይ ፒካፕ ነበር የቆመ ሁልጊዜ ያዘሉት ምናምን ሴቶች ሲጠይቁ ግቡ ብሏቸው እየገቡ ነው እኛ ቆመናል እኔ ብቻውን ያለ ነው ማለት ከሰው ጋር ያለ ነው ይመስላል ግን ያው ብቻውን የመጣው አጋጣሚ ሆኖ በኋላ ላይ ተጭነን ይዞን መጣ እስከ መገናኛ ሰው ያወረደ ምናምን መገናኛ ጋር ውስጥ ገባን ወደ ገቢና ውስጥ ገባንና እየተጨዋወተን ምናምን የወዴት ናችሁ አለ እንዲ ሰፈርነናል ነው ከዛ በቃ እስከ ተወሰነ ልሸኛችሁ እኔ ጉዳይ አለኝ ምናምን ይያለ እኔና እሷ ብቻ ነን የቀረነው መኪና ውስጥ አጋጣሚ ሌላውን ሰው ሁሉ ሸኝቶ ማለት ነው ከዛ ልክ ታክሲ ልንይዝ መገናኛ ወይ ደም ሜክሲኮ አካባቢ ስንደርስ በቃ እዚህ ጋር ወርደና ትራንስፖርት እንይዛለናል ነው አረ በፍጹም እንደውም መትሄዱበት ሰፈር ካላደረስኳችኋል እንዴ አረ ችግር የለውም ይሄን ያልተቸገርክ አይ በቃ እግዚአብሔር አዞኛል ዛሬ እናንተ እንዳገለግላለ ከመሃል ተነስቶ ስለ ታሪኩ አላወራንም ምንም ነገር እና ይዞን መጣ እስከ ሰፈሯ ድረስ ከዛ እኛን አድርሶ ተመለሰ እሱ አጋጣሚ እሷም ደግሞ እኔን ታክሲ አስይዛ እግዚአብሔር ይመስገን ባሏ ተቀበላት መጥቶ ቤቷ በሰላም ገባች ደጁዬ ማታ ቤት የገባው ነፍስ ዘራው
ከዛ በኋላ እግዚአብሔር ተመሰገነ ይሁን ቆምኩኝ። ሐኪም ቤትም ቢሆን ምንም መፍትሄ ሳላመጣ ይሄ በቂ የተባለ ሕክምና ሳላገኝ መንገላታት ከብር መጨረሽ በዘለለ እግዚአብሔር ተመሰገነ ይሁን ጸበሉን ይዤ ገባሁ። ጸበሉን ጠጣሁ። ጠላቴን በእጄ ሰጠልኝ አሳልፎ። መድኃኔዓለም ምስጋና ድረስ አባቴ ጻድቁ ምስጋና ይግባውና እና በስድስት ወሩ ነው በአመቱ ድጋሚ ሄድኩኝ። እግዚአብሔር ይመስገን የሚችለውን ኃይል በጽሁፍ ምስክርነት ሰጠው። የቤቴ እስቲል አሁን ድረስ አሁን ነው የጨረስኩት። እኔ እጣን አልገዛውም ነበር፣ እንደ አጋጣሚ የእምነት እጣን ነበረ። ጓደኛዬ ናት የገዛችሁ ና ቆንጥራ ይሰጠችኝ። ስለ እውነት ነው የሚነግር። አሁን ድረስ ይነሳሉ። ልክ ሲነሱ የሆነ ነገር ሲነሳ በቃ ተነስቼ እጣኑን የእርሳቸውን እጣን ነበር የማጨሰው። ስዕለ አድኅኖት ውስጥ ቤቶች ውስጥ ዘጋግጀ ጨስ አረጋለሁ ብን ይሉልኛል። እግዚአብሔር የተመሰገነ ይሁን። የሶስት አመት ሙሉ ነፍስ ዘርቼ ትሞታለች ተብዬ የተጠበቁ ሴትዮ ከመሞት ዘልዬ አልፌ እንደ አጋጣሚ በአመቱ አረገዝኩ። ይህ ወለድኩ። አሁን የአንድ አመት ልጅ አለኝ። ሶስተኛ ልጅ ትሞታለች ተብሎ እንደተጠበቀ ስቲል እርጉዝ ሆኜ ምረት ትተርፋለች ያለ ሰው አልነበረም። ስለ እውነት ነው የምነገር። በቃ ወለደች ሲባል ተአምር ተአምር። እኔ እንዳወራ ሊሆን ይችላል ወይ ሰው እንዲማር ይማርበት ቀላል ሊመስል ይችላል። እኔ አሁን እንዲቀላል አድርጌ ሳወራው ቀላል ሊመስል ይችላል፣ ግን እዚህ ቦታ ላይ የሆነው ሰውና ያየው ሰው ብቻ ነው ይሄን እውነት የሚያውቀው። ከኔ ጋር የነበረው ሲቃይን ያየ የተካፈለ ሰው ብቻ ነው ይሄን ሲቃይ የሚያውቀው። እኔ ስቲል እግዚአብሔር ያውቃልና ልብ ህመም ችግር እንደነበረብኝ ወይ ደግሞ እንደዚህ ኬዝ እንዳለኝ ለሐኪሞች አልተናገርኩም። ሶስቱም ልጆች ሲወልድ ማለት ነው ቴረር ብቻ ስለሚፈጥሩ፣ በተለይ በአሁኑ ደግሞ በጣም አስጊ ሁኔታ ላይ ነበረ። የመጨረሻ ምርመራን ያደረግኩት ቦሌ ነበረ፣ የልብ ህመሙ ማለት ነው። ከዛ ቀጥታ የሀብትዬን ጸበል እየጠጣው እያመጣን እየጠጣው፣ ከዛ እየቆጠብኩ እኔ ብቻ ነበር የሚጠጣው። ከዛ ቤት ውስጥ ነበር የሚረጨው። የሚገርምህ እንደዛ ታማ ተኝታ የተዋጣ ገንዘብ ነበረ። የእሱ ቤተሰቦችን መጡ፣ አዩ። እግዚአብሔር ይስጣቸው። ኮንዶሚኒየም ያሉት ሰዎች ተሯርጠው ወደዛ ወደዚህም ብሎ አዋጡ። ያው ለህክምና የተባለው ብር ምንድን ነው ያልኳት፣ በቃ እግዚአብሔር ራሱ ቀድሞ ስላከመሽ አልኳት፣ ይሄ ጽዋ በውሃ አይወጣም፣ ይሄ ብር የተሰበሰበው ለጽዋ ይሆናል አልኳት ማለት ነው። በሚደንቅ ነገር በአንድ ቀን ልዩነት ነው ሁለቱም ጽዋ አንዱ እንትን ያለችውና ተደገሰ። እግዚአብሔር ይመስገን በጣም በደንብ አርጋ ደገሰ። እነሱ እንዳሰቡት አይደለም። ሁለቱም ላይ ነበርኩ ሳስተናግድና እነዛ ገብርኤል ማህበርተኞች ጽዋው የእሷ ቤት ትንሽ ጠበብ ስለሚል አከራዮቹ ቤት ነበር የሚቀመጠው፣ እዛ ነው የሚስተናገዱትና ሲመጡ በቃ እንዲህ እያዩ አልጋዋን እና እች ልጅ አለች አሁን በህይወት እውነት ተርፋለች እያሉ ማለት ነው እየተገረሙ፣ አራ አለቻው ውስጥ ናት እንዴ ቆማ ችላ ራሷ ቆማ። አዎ የሚገርም ነው፣ በምን ታምር እንደዚህ ሊሆን ቻለ እያሉ ማለት ነው። እና የሚገርም በቃ በደንብ ለብሳ ምን ብላ ወደ ድሮ ማንነቷ ተመልሳ ነው ጽዋው ነው ያው የቅዱስ ገብርኤልንም የእመቤታችንንም ጽዋ በክብር ነው የሸኘ ነው። እና በጣም ደስ የሚል ጊዜ ነበረ፣ ፈተናው የበዛ ቢሆንም። ቃጽላ ጽዮን እንኳን እየሄድኩ እየተመላለስኩ የመጀመሪያ ቀን የእሷን እንኳን ተአምር ሳላወራ ማላልፈው ነገር ብቻዬን ሄድኩት አላውቅም። እሷ ቅድሚያኝ ነበር ሄዳ ነው የተመለሰችው፣ ነገረች። ምስክሩንም እሷ ዋይፋይ ስለምታገኝ እሷ ከኔ የምታውቀው ቀድማ ነው እሷ ሪፖርት ለእኔ ትነግረኛለች። እንደዚህ የሚሆኑ ነገሮች ነገረችኝ፣ አሳየችኝ፣ አየሁት። ከዛ እንደ አጋጣሚ ከተማምኩን በኋላ ያናየው ቀጥ ብዬ በምልክቱ መሰረት ሄድኩኝ። ብቻዬ ሰው አብሮኛል ነበረ። እኔ መጀመሪያ ሀብትዬ ነበር ሄድኩት እና ደህና ነኝ፣ ግን መሄድ አለብኝ ብዬ ነበር ሄድኩት። ቃጽላ ሲሄድ ቆሜ ነው ሄድኩት አይደል? ልብ ችግር ያለባችሁ ተብሎ ቅድሚያ ይሰጣል። ስኳር በሽተኛ የሆኑት ሰልፉ ዞሮ የት ነው የት ነው? በፍጹም አልዞርም አልኳቸው። በፍጹም ግን ለክፉ ፊት ላሉ ሰው እንደዚህ ደከመኝና ቁጭ አልኩ። ምን ነው አሉ። አይ ትንሽ አሞኝ ስለነበር ነው ምናምን አልኩት። አንዷ ቦርሳዬን ተቀብለ መኪና ውስጥ እንደዚህ አሞኝ ነው ምናምን ብያ ስለነበረ በጣም እየተከታተለችኝ ነበር። በጣም እንደዚህ ሆኜ ከአልጋ ተነስቼ ነው አባቴ ሀብትዬ ሂጄ እንደዚህ ነፍስ ዘራሁኝ። በህይወት ያለሁትም በዚህ ምክንያት ነው፣ ግን እች ጸበል እንድታመልጠኝ አልፈልግም፣ ይሄንንም ብዬ ነው አልኳትና ሳወራ ተቀበለችኝ። እና ለምን አትሄጂም አንቺ ቅድሚያ አለችኝ። በፍጹም አልሄድም አልኳት። ለምን አለችኝ። እኔ እኮ ዛሬ አሞኛል ብዬ እንደዚህ አሞኝ ነበር ብዬ ነው የነገርኩሽ እንጂ
ክርስቶስ ምስክሬ ነው። አሞኛል አላቃትም። አሞኛል ብያወራው እንደዚህ እንጂ ከዚህም በላይ መቆም በማልችልበት ጻድቁ ደጅ ሄጄ ነው የቆምኩት። እግሬም መሬት ረግጦ 6 ሰዓት ቆመል። የት አለችኝ? እንደዚህ ይባል ገደም ነው ሂጂ፣ በረከቱ ማንም ሰው ማግኘት አለበት ብዬ ለሷ ነገርኳት። እሰይ እንኳን ነገርሽኝ፣ ቆይ ሄዳለሁ አለችኝ። ከዛ ቆሜ ሰልፍ ጠብቄ ተጠመቅኩ። 8 ሰዓት ምናምን ይሆናል የደረሰን። ተጠምቄ ወጣሁኝ። ማረፊያ ቦታ የለም፣ ሁሉም ቦታ ተይዟል። እንደ አጋጣሚ ደግሞ የሄድኩ ቀን ልክ ቦታ ልንይዝ እኔ ግቢ ውስጥ ቦታ እየፈለግኩ እያለ ከግቢ ውጡ፣ ግቢ ሊስተካከል ነው፣ ለፕሮግራም ግቢው ሊጸዳ ነው ተብሎ ግቢውን ሊያስቆፍሩ ዶዘር ገባ። ወዴት አባቴ ልሂድ? ሰው አላቅም፣ ምንም የለም፣ ብቻዬን ነበርኩኝ። ከዛ ግቢ ውስጥ ዝም ብዬ ሄጄ ቆርቆሮ ላይ እንደዚህ ተደግፌ ሸራ ገዝቼ ቁጭ አልኩት። ሸራ ላይ ድንጋይ ላይ ነው ፕሮግራም አልቆ ከግቢ ውስጥ ፕሮግራም ወጣን። ውጭ ነው ሁሉም ሰው የሚያድረው፣ ማንም ሰው ግቢ ውስጥ የሚያድረው የለም ነበር። ከዛ ግቢ ውጭ ቆርቆሮ ላይ እንዲህ ሽጉጥ እንዲህ ድንጋይ ላይ ነው የተቀመጥኩት። እንዲህ እንደ ማንቀላፋት ነው ያደረገኝ። ኖርማሊ እንቅልፍ ላይ ድንጋይ ላይ ነው ያለሁት እና የሆነ ልጆች ከአንቺ ጋር እንደር እኛ ልጨርሰናል ለዛሬም ብቻ እዚች ጋር እንሁን ብሎ እቃችን ይልን ብሎ ሄዱ። ነው ሱራት ሊበሉ እኔን ቁጭ ብያለሁ። ድንጋይ ትልቅ ድንጋይ አለ በር ላይ፣ ቅርብ ጊዜ ድረስ ነበር ትልቅ ነው። ድንጋዩ ላይ እንደዚህ ነው ቁጭ ያልኩት። እንዲህ እግሬ መሀል ጭንቅላቴን ጉልበቴ ላይ አስደግፌ እንዲህ ነው ቁጭ ያልኩት የተኛሁት። እንደ ሰመመን አረገኝና ሻለብ አድርጎኝ የሆነ እሳት ከላይ ይመጣል፣ የሆነ እሳት ነው። ከዛ ወይኔ በስመ አብ ወመንፈስ ቅዱስ ሊወርድብኝ ነው እንዲህ ብዬ ቀና ሲል የሆነች ሴት እንዲህ ትመጣና ቀይ ሴት ናት፣ በቃ ደስ የምትል እንዲህ ከላይ ብትን አረገችብኝ። እኔ ወይኔ እሳቱ ምን ሆኖ ነው ተኝቻለሁ። እንግዲህ ጉልበቴ ላይ ተደግፌ ነው፣ ገና 3 ሰዓት ነው። ከዛ ወይኔ ከላይ እሳት መጣ ብዬ ቀና ሲል ግንባሬ ላይ ያንዲ ያዘችውን ነገር ብትን አረገችብኝ። ይሄ ረመጥ ነገር የለም ብናኝ ያለ እሳት ብንን ያለች ናት። ብትን አረገችብኝና ተመለሰች። አላየኋትም በደንብ ፊቷን። ከዛ ደነገጥኩና ብንን አልኩ። ወይኔ ጉድ ፈላ፣ ምን ሆኜ ነው ብዬ ደጁ ተመልሼ ተንበረከኩና ደጁ ስር አለቀስኩኝ። ገባው። ከዛ በጣም በተደጋጋሚ ደጇ ሄድኩ። እግዚአብሔር የተመሰገነ ይሁን፣ ልጆቼንም ወሰድኩኝ፣ ደጇንም ረገጥኩ፣ ልጆቼም ረገጡልኝ። ይሄው ቤቴ ሰላም ነው። ከዛም ይሄው ስንት ማአት አልፎልኝ አሁን ወለድኩ። 1 ዓመት ሆነኝ ልሃለሁ። 1 ዓመት ከ3ኛ ወር ልሞላት ነው ልጄ። በጣም የምታምር ልጅ። ሰው ሁላ ምረት ትሞታለች ተወልዳለች ሳይሆን በቃ በእርግጠኝነት ሞታ ነው የምትወጣው እስኪሉኝ ድረስ። ለምን ለሐኪሞች አልነገርሽም ቅድሚያ እንዲጠነቀቁ እስኪሉኝ ድረስ። እኔ ትልቅ ሆስፒታል መሄድ አልፈልግም፣ ቢሞትም ልሙት። እግዚአብሔር ልጅ የሰጠኝ ሊገለኝ ከሆነ ይግደለኝና ልጄ ትደግ። ለምን እኔ ፈልጌ ፍሬውን የሰጠኝ እሱ ነው አይደለ? መሞት የለባቸውም። ስለዛ እኔ የትም ሆስፒታል መንከራተት አልፈልግም። እስከ ዛሬ ከማአትም ከእሳትም አድኖ ከስቃይም አድኖኝ እኔን ከጎዳና ከማአት ውስጥ አወጥቶ እዚህ ያደረሰኝ እግዚአብሔር አይደለ? መግደልም ማዳንም ይችልበታል። ጻድቃን ላይ አድሮ ቅዱሳን ላይ አድሮ ምንም ነገር ማድረግ ይችላል። ስለዛ እንደፈለገ ያርገኝ። እረ ምረቴ በፍጹም መሞት ካለብኝም ልሙት። እንደው እግዚአብሔር ከገደለኝ ወላይት አምላክን ጽዋውን እየጠጣው ስሟን እየጠራው ለልጆቼ ጥላ ሆና ከለላ ሆና ቤቴን እየመራች ዋስጠበቃ ሆና በፍጹም አይሆንም ብዬ ሲያመኝ እንኳን ምጤ ሲያመኝ እኔ በእግሬ ተራምጄ ነው የሄድኩት። በእግሬ ተራምጄ እንዴት እብድ ነሽ እስኪሉ ድረስ በፍጹም በቃ ታው ያውቃለው። ታውቀኛለች፣ ችግሬን ትረዳኛለች፣ ያውቃል በቃ እግዚአብሔር የልቤን ችግርና እኔ ቢለማኝ ቢከፋኝ ከቆየ በኋላ ወይ ካለፈ በኋላ ነው ጓደኛ እንደዚህ እንደዚህ ከሆኑ እንደዚህ አልፎ በዚህ ሆኜ በዚህ ገብቼ የሚለው እንጂ ጦርነት የሚከፍተው ቅድሚያ ከቅዱሳን ከመላእክት በቃ ከነሱ ጋር ነው የኔ ጦርነት። ከእግዚአብሔር ግብግብ የሚፈጥረው በቃ ስለ ህይወቴ አንተ ታውቃለህ። ሁሌ እንደ ወላዲተ አምላክ እንዳረግሽኝ አድርገኝ። በቃ ከምንም ያወጡኛል፣ ከምንም ብዬ አወጡኝ ከማአት። ይሄው ስንት ተአምር አልፎ ስንት መከራ አልፎ ለዚህ ደርሻለሁ። በእኔ የሚማር ትውልድ ይማር፣ በእኔ መማር ያለበት ሰው ይማር። በመድኃኔዓለም በኢየሱስ ክርስቶስ መዳን ያለበት ሁሉ መዳን አለበት። በጸበል መዳን ያለበት ሁሉ መዳን አለበት። እምነት ደግሞ ከምንም ያድናል። እና የኔ ታሪክ በህይወቴ በአጭሩ ይሄን ይመስላል። በእመቤቴ ምልጃ፣ በመላእክት በጻድቃን በቅዱሳን ምልጃ ለዚህ በቅቻለሁ እልሃለሁ።
እግዚአብሔር ተመሰገነ ይሁንና እኔ ቅድም እንዳልኩ በነገሮች ሁሉ በጣም ወስናለሁ እና በእምነቴም እንዲያጸናኝ ያረገኝ እኔን እንዲኖር በህይወቴ እንዲኖር የረዳኝ እግዚአብሔር ነው። ያንንም መከራ ያለፍኩት በቅዱስ ሚካኤል ምልጃ ነው፣ በሱ ጥበቃ ነው። እኔ እግዚአብሔር ፈጥሮኝ ምንም ያጎደለብኝ ነገር የለም። እኔ ላይ የደረሱት ነገሮችም ቢሆን በሰው እንጂ በእግዚአብሔር አይደለም፣ በዲያብሎስ ፈተና እንጂ በእግዚአብሔር አይደለም። እግዚአብሔር ደግሞ ቢፈትንም የሚወደውን ሰው ነው የሚፈትነው እና እኔ ያኔ ባለመረዳትም ባለማወቅም ወይ መከራ ስላልደረሰብኝም ሊሆን ይችላል፣ ባለማወቅም ሊሆን ይችላል። ያኔ ስላልተረዳሁት ያንንም ይሄንንም ስላልተረዳሁት ኖሬበታለሁ፣ አልፌበታለሁ፣ ሳይገባኝም ኖሬያለሁ። ይሄንን ደግሞ አወቅኩኝ፣ እኔም ራሴን አወቅኩኝ። ራሴን ሲል እኔም አደግኩኝ፣ በሰልኩኝ፣ ራሴን አወቅኩ፣ እምነቴን አወቅኩ። በእምነቴም እንዲጸና እግዚአብሔር አገዘኝ። ትልቁ ምስጢርና ትልቁ ቁም ነገር ይሄ ነው። ከዛ በተረፈ ደግሞ እንደ ሰው ደግሞ ቾክዬ እንኳን የሆነ ነገር እንኳን ቢከፋኝ በህይወቴ እግዚአብሔር በሚያውቀው አንድም ቀን ለምን ጴንጤ ሆኛ አልኖርኩም ብዬ በህይወቴ የተመኘሁበትም ያሰብኩበትም ቀን ክርስቶስ በሚያውቀው የለም። ይሄ ተጸጽቼም ሆነ ተሳስቶ ከአንደበቴ ወጥቶ አያውቅም። ይሄ ነገር ማለት ነው ለምን አልወጣም በትለኝ ምንም የያጣሁት ነገር የለም። እዛም ሆኜ ያገኘሁት ነገር ያየሁ የደረሰም የሆነልኝም የለም። እዚህም መጥቼ ደግሞ ያጣሁት ነገር የለም። ይሄን የሚነግረን ህልም እንደይቸ ነበር። ይሄ ህልም የራሴ ህልም ብዬ የሚነግርህ ነገር ከልጅነት ጀምሮ ሳይ የኖረው ነገር ነው። ያ የኔ እግዚአብሔር የሰጠኝ ስጦታዬ ነው። ቅድሚያ እንዲጠነቀቅ ስለሚወደኝ እኮ ነው አይደለ? እግዚአብሔር የሆነ ነገር ሲያደርግ ቢያንስ እኮ በጣም ሲብዝብት አማራለ እንጂ አሁን የሆነ ወይ ራሴ ወይ የሆነ ሰዓት አንድ ቀን ካመመኝ በጣም ካጉረመረምኩ ስለ እውነት ነው የሚነግር። ወይ ራስ ምታት ወይ የሆነ ነገር ብቻ በልጅ የሚሆን በምን የሚሆን እግዚአብሔር ይቀጣኛል። አንድ ቀን ልታመም ይችላለሁ፣ ወይ ልጆች ሊያበሳጩኝ ይችላሉ፣ ወይ እጄ ሊቆርጥ ይችላል፣ የሆነ ነገር ላደርግ ይችላል። ያ ግን ለእኔ ቅጣት ነው። እግዚአብሔር ለእኔ መስጠንቀቂያ እየሰጠኝ እንደሆነ በስነ ስርዓት ነው የማውቀው። ስለ እኔ ቀድሞ እግዚአብሔር እኮ ስለ እኛ ይጠነቀቅልናል። ስለሚወደድም ደግሞ እግዚአብሔር ሲወደድና ሊያረግልን ሲል ሴጣን ለእኛ እንዳይደረግልን ተስፋ እንድንቆርጥ ስለሚያረገን ቶሎ ብለን ህይወታችን ወደ መጥፎ መንገድ እንድንሄድ ስለሚያረገን እግዚአብሔር ሴጣን ነው የሚፈትነን። እግዚአብሔር አይፈትነንም። ሴጣን ነው ለእኛ ፈተና የሚያበጅልን። እግዚአብሔር ደግሞ ስለሚወደን መከልከል ይችላል አይደለ? ምንም ነገር ማድረግ ይችላል። ግን ጽናታችንን ለማወቅ የእኛም መከራ ውስጥ ማለፍ ስላለብን ይደርስብናል መከራ። መከራ ደረሰብኝ ብዬ ደግሞ ወደዛ የሚዛነፍ ሰው አይደለውም። ያ እግዚአብሔር ለኔ ስለሚሆንልኝ ነው እንጂ እኔ ጥሩ ሆኝ እኔ አሁንም እኔ ጎበዝ አይደለሁም፣ ጎበዝ ሃይማኖተኛ አይደለሁም። ግን በሱ ኃይል ነው እኔ ያለሁት እንጂ አሁንም እኔ ናይ ለሃይማኖተኛ ነኝ፣ አክራሪ ነኝ፣ ሃይማኖት በደንብ አውቃለሁ፣ ጎበዝ ነኝ እያልኩ አይደለም። ስለ እኔ ጎበዝ ስለ እኔ የሚያውቅ ስለ እኔ እውነተኛ አምላክ እግዚአብሔር ነው። እናቴ እህቴ ሁሉ ነገሬ ወላዲተ አምላክ ናት። የእኔ ጠባቂ በምልጃቸው የሚኖሩ መላእክቶች፣ ቅዱሳን፣ ጻድቃን በእነሱ ጸሎት እኔ ጸሎት ጸልይ ብትለኝ ልችዬ አልጸልይም፣ አላቅም። በቃ ማቆ ነገር የለም። ግን ስለ እናት ብለህ ተለመነኝ መድኃኔዓለም እባክህን ብል እለመነኛል፣ ይደርስልኛል፣ ይሆንልኛል። ድንግል ማርያም እኔ አፍ የለኝም፣ አንቺ ለልጅሽ ንገር ይልኝ ይሄ መከራዬን። ቅዱስ ገብርኤል ዋስ ጠበቃ ሆንልኝ፣ ይሄ ዋስ ጠበቃዬ ነው። ይሄ ነው በቃ የኔ ህይወት እንጂ ስለ ሃይማኖት እንኳን ጎበዝ ነሽ በሃይማኖትሽ ብትለኝ እኔ ጎበዝ አይደለሁም። ይሄዳለሁ፣ የምችለውን እማጸናለሁ፣ ወደ ቤት እገባለሁ። እንደ ኖርኩ ሳይሆን ከኔ በላይ እምነታቸውን አውቆ ማንነታቸውን አውቆ ስለ እምነታቸው ሆኖ ለሃይማኖታቸው ለማህተባቸው እንዲኖሩ ነው የምፈልገው እኔ ማለት ነው። ለምን እኔ ከልጅነት ያ ነገር ስላላገኘሁት ያ ነገር ስላላደግኩት እነሱ ደግሞ እንደ እኔ ሳይሆን ከኔ በላይ እምነታቸውን አውቆ ለክርስቶስ ተገዢ ሆኖ እንዲኖሩ ነው የምፈልገው። እኔ እምነቴ ልጆችን በስነ ስርዓት እንዲያድጉልኝ እኔ የግዴታ ደግሞ እዚህ ጋር ስለ ሃይማኖቶቹ እኔ አስተማር ስለማልችል በቤተ ክርስቲያን መማር አለባቸው፣ ቤተ ክርስቲያን ውስጥ መሆን አለባቸው። ያ ነው የእኔ ፍላጎት እንጂ እኔ አሁን ጎበዝ ሃይማኖተኛ በቃ ሃይማኖት አለኝ ይጸልያሉ የሚችሉ ብቻ ጎበዝ አይደለሁም። እግዚአብሔር ነው ስለ እኔ የሚጠነቀቅልኝ እንዳልኩ በቃ በቅዱሳን ምልጃ ሁሉ ጊዜ ደግሞ በምክንያታዊ ነገር ሃይማኖትም አሁን የለብንም ወይ መከራ ምን ጊዜም ሰው ነህና ይመጣብሃል።
በመከራ መጽናት አለብህ። ባለቤቴም እንደነገርኩ ጎበዝ ነው፣ ከኔ እሱ የተሻለ ነው፣ በትምህርተ ወንጌልም ያውቃል፣ ቤተክርስቲያን ውስጥ ያደገ ሰው ነው። እሱ ታሪኩን ብታውቀው ለእምነቱ ብሎ ነው ወደ ታች የቀረው። ምንጊዜም ደግሞ ቤተክርስቲያን ውስጥ ለመኖር ስትል ወይ የሆነ ነገር ውስጥ ስትሆን ወደ አንዱ ስትሄድ አንዱ ይጎዳብሃል፣ አንዱ ዝቅ ያደርጋል። ዝቅ ብሎ ያለው ከእኩዮቹም ሆነ ከምንም በታች ሆኖ ያለው ለሃይማኖቱ ብሎ ነበረ እና እግዚአብሔር ይመስገን አልተከፋበትም። ምንም በህይወቱ በምንም ከማንም ከቤተሰቡ ውስጥ እሱ የበታች ሆኖ እየኖረ ያለው ለወንጌል ተገዥ ስለሆነ ነው። እና ከኔ እሱ በጣም ጎበዝ ነው። የሱም ጸሎት ነው፣ የሱም ምክር ነው ያበረታኝ። በነገሮች እንዲጸና የሚያደርገኝ እሱም ምክር ከጎኔ ስለሆነ ነው። እግዚአብሔር የተመሰገነ ይሁንና እሱ ዝቅ ብሎ ጎንበስ ብሎ መሆን የሌለበትን ሆኖ በትምህርቱም ዝቅ ብሎ የቀረው ያኔ በልጅነቱ ወደ ቤተ ክርስቲያን አደልቶ ነው። ለዛም ነው ትንሽ በቤተሰብ በኩል ጫና ያለበትና አሁንም ምንም ነገር ቢሆን እምነቱን ነው የሚያስቀድመው። እና ከኔ እሱ የተሻለ ነው፣ ከኔ እሱ ጎበዝ ነው፣ እኔ ጎበዝ አይደለሁም፣ አዋቂም አይደለሁም፣ ስለ ቤተክርስቲያንም ጠለቅ ብዬ አላውቅም አላውቅም ሲል የራሴን ሃይማኖት አውቃለሁ ምን እንደሆነ፣ አሁን በደንብ አውቀዋለሁ የት ድረስ እንደሆነ እንዴት መሄድ እንዳለብኝ፣ እንዴት ራሴ መመለስ እንዳለብኝ፣ በጽናት ምን መቆም እንዳለብኝ። ቤተክርስቲያን የምታስተምረኝን ትምህርት እየሰማው ደጁ እየሄድኩ እኖራለሁ። ግን እኔ በጣም ጎበዝ አይደለሁም። እዛ ጋር ማለት በቃ የሆነ እንቅፋት የሚሆንብ ነገር የለም። የሆነ አንተ ለመዳን መንገድ ስትፈልግ ወይ ደግሞ የሆነን ሰው ለማዳን ስትፈልግ አንተም እንዳታድን እንቅፋት መሀል ላይ ሊኖር ይችላል። እኔ በጣም በብዙ መንገድ እሷን ወደ እኔ ለማምጣት እየጣርኩ ነው። እስቲል አሁን ድረስ እኔ እዚህ አይደለም እዛ ያለው ቤተ ክርስቲያኔ እየጠፋ ነው። በነገራችን ላይ ውስጥ ያለው ቃጠሎ አለ። እኔን ያሳደገኝ እኔን ክርስትን የተነሳውበት አባት እናቴ አባቶቼ አያቶቼ ያቆሙት ቤተ ክርስቲያን እየጠፋ ነው። አሁን የለም ማለት ይችላል። እኔም በብዛት አሁን አልሄድም። ያ ራሱ እዛ ቦታ ላይ መልሶ እንዲቆም ቢችል እግዚአብሔር ቢፈቅድ አቅም ቢኖረኝ ያን ነው እኔም ማቋቋም የምፈልግ የነበረው ያለኝ ያልሆነልኝ። እሷን ደግሞ ከዛ ለመውጣት ብዙ እየጣርኩ ነበር። እስቲል አሁን ድረስ ለእኔ በብዙ መከራ በመከራዬ ጊዜ እንድትወጣ በዛው ምክንያት ብዙ ጣርኩኝ። ታሜ አልጋ ይዤ አሁንም እንደዚህ ይሄን እቺ ሶስተኛ ልጄን ውርጉዞኝ እንደዚህ እያመመኝ ነው። አረ እባክሽ እንደዚህ ነይ ቢል ልጄ መጣሁኝ እመጣለሁ ትልና አትመጣም። እዛ ያሉት እንዴት ይላሉ? ባይዘወይ ማለት አሁን እነሱም በብዙ በእኔ ደስተኛ አይደሉም። ባይዘወይ ያው እኔ ያለሁበት አሁን ሃይማኖቴ ኑሮዬ በቃ ለእነሱ ምቾት አይሰጥም። እኔ እነሱ ክርስቲያን እኔ ያው ክርስቲያን አይደለሁም። በእነሱ አስተሳሰብ እንደዛ ነው። እውነቴን ነው። ያው ታውቃለህ እኛ ክርስቲያን እንላለን፣ እኛ ክርስቲያን ነን አይደል? ራሳችን ክርስቲያን በቃ ክርስቲያን ትክክለኛ ክርስቲያንም እኛ ነን፣ ኦርቶዶክስ ነች። ግን እነሱ እኛን ነው ክርስቲያን አይደላችሁ የሚሉን። ለዛም ውስጣቸው በእኛ አይደሰትም። ያ የራሴ የገዛ ቤተሰብ ታሪክ ነው የምነገር፣ የራሳችን ነው የምነገር። እና ስለማይደሰቱ ግን እኔ ብትመጣልኝ ነበር። ግን እስካሁን እየጣርኩ ነው፣ ምንም ልሳካልኝ አልቻለም። ልጆቼን አይታለች እንግዲህ እግዚአብሔር ያውቃል። አንዷን እንደምንም ወደ ራሴ አስቀርቻታለሁ እህቴ። እሷን እንግዲህ እንዴት እንደማወጣ ለጊዜው አላወቅኩም። እኔ ሰዎች ጥሩ ናት ብሎ ሳይሆን የሚረዱኝ ጓደኛዬ እስኪ በምን መልኩ እንደምትረዳኝ እሷ ታወራ። ስለ እውነት ነው የምናገር፣ ሰዎች በእንደዚያ አይረዱኝም። ኃይለኝነቷ እንዳለ ነው። ያው ቤቷ አንዳንዴ ጠፍቼ እንደዚህ ስመጣ ምናምን በቃ አይችልኝ ብላ ሁላ ከበር የምታባረረኝ ቀን አለ። የምር በቃ ማለት እንዳልገባ ሁላ ሙልጭ አርገ መሰድብበት ቀን አለ። ና በቃ እንዲህ ጥፍት ትልባታል ወይ አልደውልም። ደግሞ እንደ ሌላ ቀን ቶሎ ቶሎ ሌላ ጊዜ ያው ልጆቿን በወለደችበት ሰዓትም አመመኝ ካለችም በጣም ማለት ቅድሚያ ነው፣ በእሷ ጉዳይ አልደራደርም እና ቶሎ ሮጬ ምናምን እመጣለሁ። አንዳንዴ ደግሞ በቃ ነገሮቿ ልመቻች ሲሉ ስትታመም ያው ብዙ ጊዜ እንደ ሌላው ቀን ቀደም ብዬ አልመጣም ወይ ተዘናግቼ ማህበርም ሲሆን መንገድ ትታለች። አሁንና ያው ቀኑን አስበሽ ነይ ነው እሷ እንግዲህ። እኔ ደግሞ አይመቸኝ፣ በተመቸኝ ሰዓት ስመጣ ያው አባረራለሁ። ያን ደግሞ ያው ልጆቿ ካሉ እንደምንም በእነሱ ምክንያት ልገባ እችላለሁ። ከዛ በተረፈ ግን የፈለገ ብትጮሁብኝ የፈለገ ብትሰድብኝ አውቃለሁ ጸባዩን። ከመጮ ውጪ ሌላ ውስጧ ክፋት የለውም።
እንግዲህ ጀመራት ነው የሚለው እሱም ያቀል እና እንግዲህ ሽማግሌ ጠርተሽ ግቢ አይነት ነገር ነው እሱም የሚለው እና ደስ ይል ነበር እግዚአብሔር ይመስገን። እኔ እንጃ ማለት አሁንም ቢሆን ለኔ የእናቴ ልጅ እኔ ከሷ እንትን አለልም አላወዳድርም። በጣም ብዙ ነገሮችን አብረን አሳልፈናል። ብዙ ችግር እሷ ማይታለች እኔም እግዚአብሔር ይመስገን። ያው ነገሮቹ ሁልጊዜ ለሰው ልጅ አልጋ ባልጋ አይሆንም። እግዚአብሔር ደግሞ ሲያገናኝ በምክንያት ነው። አሁን በነገራችን ላይ በጣም ተረጋግቻለሁ። እኔ አሁን አንተ ስታየኝ ያው የተረጋጋ ሰው ሆኜ ነው በጣም ተረጋግቻለሁ። ያው አንዳንዶች መከራዎቹ ሲበዙብህ አለ እድሜህ መቀበል ያለብህ ነገሮቹን ስትቀበል ይሁን ነገር ያን ነገር ነው የምታስበው እና መወሰኔ ውሳኔ ላይ መፍጠኔ አሁንም እንዳለ ነው። በነገራችን ላይ ቅድም እንዳልኩ ነው ውሳኔ ላይ በጣም በቃ ወደኋላ መመለስ የለም። እኔ አንድ ሲቀርብህ ግን በጣም ቶሎ ነው የሚቀርበው ሰውን። ያ ባህሪ ቶሎ ቀርባለሁ፣ ግልጽ ሆኜ ነው የሚቀርብ። ሲቀርብህ ድብቅ አይደለሁም። ምስጢር ምንስጢር ምናምን የሚባል እኔ አይመቸኝም። ያ የኔ ባህሪ ነው። መያዝ ያለብህ ምስጢር የራስ ቤት ምስጢር ትይዛለህ። የጓደኛህ ምስጢር መያዝ ያለብን ትይዛለህ። ሌላውን ነገር ግን እዚህ ጋር ጓደኛዬን፣ እዛ ጋር ሌላኛዋን፣ እዛ ጋር ሌላኛው እኔ ባህሪ አይደለም። ከሰው ጋር ብዙ ነገሮች የማያግባቡኝ በጣም የሚያስቀየምከኝ ነገር ካለ ደግሞ አንተን ለብቻ ወጥቼ እነግርሃለሁ። በምንም ታምር አላልፍህም። አለበለዚያ ግልጽ የሆነ ነገር ከሆነ ግን ሌብን ሚሊየን ሰው አይሰበሰብም። እዛው ፊት ነው ፍርጥ አድርጌ ማወራ። እኔ ድብብቆች ነገር ስለማልችል ያ ነገሮች ከብዙ ሰው ጋር አግባባኝ። ያ እንዴት ይወስድሃል መሰለ? ወደ ነገረኛ ክፉ ናት እሷ፣ በቃ ዝም ብላ ነው የምትናገረው፣ መጥፎ ሰው ናት ነው የሚያስብልህ እንጂ የሚያስብለኝ እኔ ብዙም ስላየው ነው። አሁን እኔ እንደዚህ ታምሜ በህይወት እግዚአብሔር ሁለተኛ እድል ነው ለእኔ የሰጠኝ ብዬ ነው የማስበው። ባይዘው በጣም ከምንም በላይ በቃ ሁለተኛ እድል እኔ ሁለተኛ እድል ብቻ ሳይ ሶስተኛ እድል ብለው ቁጠረው። በቃ በጣም ለእኔ ከሞት በመዳን አንደኛ ሁለተኛ እድል ነው ለእኔ። ለምን ማንም ትተርፋለች ብሎ ስላልጠበቀኝ። ቀጥሎ ደግሞ ከመዳን ይልቅ ገና ቆምሽ እሰይ ተሻለሽ እግዚአብሔር ይመስገን ብሎ እንዲያይቶ የሚያዝኑልኝ ብዙ ሰዎችም ደግሞ እንደዛ አሉ። ያ የተረዱኝ ሰዎች አዝኖልኝ እግዚአብሔርን ያመሰገኑልኝ እንዳለ ሳያልቅ ድጋሚ ደግሞ እርጉዝ ሆንኩ። ከዛ ወለድኩ። ሲወልድ ልንገር እኔ በጣም መከራ ቢመጣ እንደዚህ ከሰው አልቀርም። በገንዘብ ላረዳ እችላለሁ። ለምን ገንዘብ ስለሌለኝ በሀሳብ በጉልበት መታገዝ ያለ ማህበራዊ ሉ ነገሮች ላይ እሳተፋለሁ። መሳተፍ ያለብኝ ቦታ ላይ ግን አንዳንድ ሰዎች አሁን ስላላቸው በገንዘባቸው ነገር ያደረጉና የአንተን ትኩረት ይስባሉ። እኔ ደግሞ ያን ትኩረት መሳብ አልችልም አደለ። ያለኝን አቅም ነው አቅሜን የሚችለውን ሂጄ ያን ሰው አይዞ እንደዚህ ነው ምናምን ብዬ እመለሳለሁ። ያ ከዛ እቺን አሁን እኔ ድጋሚ ከዛ ሞት ዳንኩ። የሚወዱኝን ያን አይል እንደሚጠሉ እንደ ሰዎች ብዙም እንደሆኑ ማንግባባ ብዙ ሰዎች እንዳሉ ሆኖ የሚረዱኝም ደግሞ ብዙ ሰዎች አሉ። እነዛ ሰዎች አብሮኝ ከሚኖሩት ቤተሰብ ከሆኑት ይልቅ ግን በሩቁ የሚረዱኝ ሰዎች አሉ። እነሱ ናቸው እኔን ስለ እኔ እግዚአብሔርን ያመሰገኑት። ስለ እውነት ነው የሚነግር። ያልጠበቅኳቸው ሰዎች፣ ብዙ መከራ አብሬ የተቀበልኩት ሰዎች የእኔ መከራ ትቶ የራሳቸው ሲምፕል መከራ ለሆኑት የሚበሳጩ አሉ። እኔ አብራቸው ስላልነበር ግን ደግሞ እኔ ምናቸውንም ያልሆንኩት ምናቸውንም የማልረዳቸው ወይ ደግሞ እንደዚህ ነው ብዬ በማልጠብቅ ነገሮች ደግሞ ስለ እኔ ብዙ እግዚአብሔርን ያመሰገኑ ብዙ ሰዎች አሉ። ከሞት ሲተርፍ ያናይል ደግሞ ያልጠየቀኝ እንደዛ ተኝቼ እቺ ልጅ ሲወልድ የእውነት ነው ወይ ብሎ ሊያየኝ የመጣ ህዝብ ብዙ ነው። እግዚአብሔር በሚያውቀው ለምን ለእኔ ከአንድም ሁለቴ ሶስት እድል ሰጥቶኛል ማለት የሚችለው እግዚአብሔር በዚህ ነው። እኔ በእርግጥ ለሰው ጥሩ ላልሆን ደግሞ ይችላሉ። እግዚአብሔር ፊት ደግሞ በእርግጥ አሁን አንተ እንዳልከው እግዚአብሔር የኔን ልብ አይቶ ይሆናል። እኔ አሁንም ጥሩ ሰው አይደለሁም። እናገራለሁ፣ በምላስ ያስቀይመሃለሁ፣ እሰድብሃለሁ፣ እጮብሃለሁ። ማለት ያለብኝም ከማለት ወደኋላ አልልም። በቃ ለምን ሆዴን ይበላኛል? መንገደኛ ለምን አትሆንም? ያስቀየመኝን ነገር ተሳድቤ ይሄ እንደዚህ አታርግ ምንድን ነው ይሄ ብዬ እሄዳለሁ። አብረኝ እየኖርክ ደግሞ እኔን እንኳን ባትለኝ ስለ ጓደኛሽ ወይ ስለ ጓደኛህ አንተ ለእኔ ብትነግረኝ ትች እኔን አንተ ባለጌ ነሽ። እኔን እኮ እኔ ሲሄድም ለዛ ሰው እንዲህ ትላለ፣ ለምን እንዲህ ትላለ፣ ያ ሰው ራሱ ፊቷ ተሳደብን ብዬ ያን ሰው ማስቀየምበት የሚቀየመኝ ብዙ ሰው አለ። ስራ ቦታ ማለግባ በአሁን ስቲል አሁን ድረስ ብዙ ሰው አለ። ታላላቆቼ እያሉ እኔን እንደ ታላላቆች የሚፈሩኝ ደግሞ አሉ። እንደ ታላቅ ሰው ትልቅ ሰው አድርጎ የሚፈሩኝ አሉ።
እኔ ህፃን ነኝ ማለት አይደለም፣ እግዚአብሔር ተመሰገነ ነው 30 አመት ሊበላ ነው። ክብሩ ይስፋ ለመድኃኔዓለም። እኔ 12 አመት 10 አመት ሆኜ ነው ልብ ኬዝ ጀመረኝ። ዛሬ ግን ይኸው ስንት አመት ኖርኩ ማለት ነው? 20 አመት ሙሉ በህይወት ቆሜ ነው ያለው። በቃ እግዚአብሔር ለዘላለም የተመሰገነ ይሁን። እና ከኔ ታላላቆች አለቃዎች የሆኑ እያሉ እኔን የሆነ ነገር ለማውራት በጣም የሚሳቀቁኝ ሰዎች አሉ፣ እኔ ፊት ለማውራት። ለምን? መልስ ስለሚሰጥ ስለሚናገር አይመቸኝም። በቃ ታላቄና ታናሽና አከብረሃለሁ። ታላቅ ሰው ሰው በመሆኑ ብቻ ልታከብረው ይገባል አይደል? መፍራት የለብህም። ሰው ሰው ነው፣ ይከበራል። መፍራት ያለብኝ ክርስቶስን ብቻ ነው። ያ ደግሞ ትልቁ ይሄ የኔ በቃ መሪዬ ነው ማለት ትችላለህ። በዚህ ቃል ነው የሚመራው ብዙ ጊዜ ነው። ሰው ነው ሰው እንደ ሰውነቱ በእግዚአብሔር በአምሳሉ በኃይሉ ስለፈጠረን እኛ እግዚአብሔር አምሳል ነን። ሰው ይከበራል፣ ግን ደግሞ አይፈራም። መፈራት ያለበት ክርስቶስ ነው። ለእኛ ብሎ ዋጋ የከፈለ ለእኛ ብሎ በቀራኔው ላይ የዋለልን ነው የምንፈራው እንጂ ሰው ይከበራል እንደ ሰውነቱ እንጂ ሰው እኔ ሰውን እንደዚህ ምናምን አለ። ግን መናገር ካለብኝ እናገራለሁ። የተረዳኝ ይረዳ፣ ያልተረዳኝ አይረዳኝ። ደስ ከሚል ነገር እኔና ባለቤቴ እውነት ለመናገር አንድም ቀን ተጠልተን አናውቅም። እንዲህ ጸብ ምናምን ውስጥ ገብተን በህይወታችን በአንድ ቀን በሰው የተነሳ ተጣልተናል። ጸብም የከረረ ጸብ አይደለም። በቃላት አለመግባባት ከሰሰችኝ። እኔም እሷም እርጉዝ ነበረና እግዚአብሔር የተመሰገነ ይሄ እኔ የአስር አመት ልጅ አደረስኩኝ። እግዚአብሔር አልፈቀደም፣ የእሷ አልሆነም። ግን እኔ ባልኩትም አይደለም፣ እሷም ባለች አይደለም፣ እግዚአብሔር ስላላለ ነው። እኔ ያልኩት ቃል በቃ እኔ በቃል መሰረት ነው የተናገርኳት። በቃ ንግግር ግን አልተግባባንም። ወደ ስድብ ገለበጠችውና እንደዚህ ብላ ሰደበችኝ ብላ በቃ እርግዚ ነው ስድብ አላ። እኔ አላልኩም፣ እግዚአብሔር ልል ቃለቱን ማለት አልፈልግም። ማለት መጥፎም ይህን አይል ነገር አይደለም። ግን እሷ እንዴት እኔ እንዲህ ትላለች፣ እሷ በሆዱ አርግዛ እኔ እንዴት በእግር ምናምን የሚባል ነገር አለ። ብቻ እኔ ቃላት በቃ ልጁ ቢሆንም ችግር የለውም ይህን አይል አሳፍራ እንዴ ተነሽ ብላ አዘዘችኝ። እሷ ታውቃታለች። እየሰራ ነው ሁለታችንም፣ አከራያችን ቤት በር ላይ እንደዚህ አከራያችን ቤት አልነበረች ምናምን ሳ እየሰራ ነው ልናግዛት ሂጂን ይሄን አምጪ ስትለኝ፣ ሰው ሲያመነጨቀኝ በባህሪ አልወድም። በጣም የሚያበሳጨኝ ለዱላ የሚያነሳኝ ነገር ነው። ሲያመነጨጭቁኝ አልወድም። በቃ እኔን የሚገዛኝ ግን በጸባይ ካዘዝከኝ ለምን ላይ ላይ አትረማመድም? ተኝቼ ብትሄድብኝ ችግር የለብኝም። ሰው ሲያመነጫጭቀኝ ግን ደስ አይለኝም። ጥፋት ሰው ለኛ አጠፋለሁ፣ ብትቆጣኝ ትገጽኝ እቀበልሃለሁ። ግን የሆነ ያለ አደለ በቃ አንተ ገዛ ተነሽ ምረት ይሄን አምጪ ስትለኝ፣ ወይ እኔም አንቺም እንደዚህ እርጉዝ ነን፣ ምን ነው አንቺ አትነሽም እንዴ? በጉልበትሽ ነው እንዴ ያሹ? ነው ቃሉ ይሄ ነው፣ ድንጋይ ነው ያረገሹ አለችኝ ብላ ገልብጣ ለእሱ ነገረችው። ከዛ ጠራኝና በህይወት የተጣላን የሚልን ቃል ነው፣ የእውነት ነው፣ ትምህርት ከሆነ ማለት ነው። እኔ በጉልበትሽ ነው ያሹ፣ እኔም አንቺም እርጉዝ ነን ያልኳት ቃሉ ይሄ ነው። እግዚአብሔር ይመስገን በተከራየሁበት ወንድ ያለበት አሁን ብዙ ቤት አልተከራየሁም። ሶስተኛ ቤቴ ነው አሁን ካለሁበት። የመጀመሪያው ቤቴ ለልጄ ብላ ነው የወጣሁት። ሁለተኛ ሲገባ ደግሞ በመንገድ ምክንያት ነው የፈረሰው እንጂ እኔ ተከራይ ውጪ ብሎኝ አልወጣውም። አከራይ አላሉኝም። እግዚአብሔር ይክበር በህይወቴ። እሱ ነው ቀድሞኝ የሚሄደው እሱ ስለሆነ ነው። እኔ ጥሩ ሆኜ እኛ ጎበዝ ሆነን ሳይሆን እንዳውም ስለኛ እኔ እንዳውም በብዙ ሰዎችና ብዙ አከራዮች ፊት መጥፎ ሰው ነኝ። በነገራችን ላይ እኔን ሳይሆን ባለቤቴ ነው የሚወዱት ተከራዮቹ። እኔ ስለሚናገር እኔን አይወዱኝ። እመቤቴ ነው የምልህ፣ እመቤቴ ምስክሬ ናት። ታውቂያለሽ አንቺም። እሱን ነው ልጄ ብሎ እሱን የሚያናግሩት። እስትል እኔ አሁን ለአከራይ ቤት ክራይ አልሰጣትም ምያለው እና በቃ እኔ ጋር አግባባቸው። ለምን? እኔ ስለሚጮሁባቸው ስለሚናገር ቶሎ ቶሎ ስለማወራ ይሁን አላውቅም። እንግዲህ እግዚአብሔር የሰጠኝ ጸጋዬ ነው፣ ምንም ላረገው አልችልም። እንትና እሱ ነው ከኔ በቃ በጣም ተቀባይነት ያለው ረጋ ብሎ ስለሚያወራ። ያኔ እሷ ሄደች፣ ቀጥ ብላ እሱ ጋር ነው ሄደችው። የእኔ ቤት ጫፍ ላይ ናት፣ ታች እኔ ወደ ላይ ነኝ። እንደዚህ ያለችኝ ስትል ነይ ያለኝ ነጠራኝ። ከዛ እንዴት እንደዛ ትያታለሽ ይባላል አለኝ። ባክ ምን ሲላየኝ ብዬ እንደዚህ ያረኩት። የእውነት መልሶ እዚህ ጋር መታኝ፣ በአንድ እጁ እሱ መልሶ እንደዚህ ነው የመታኝ። ያ ቀን ነው በህይወቴ ይሄው 2004 አሁን 2017 18 አመታችን ነው። 13 አመት ነው የምናከብረው አሁን ተሳሳ 19 አንድ ቀን ኧረ በስላሴ ሲም እንኳን ብቻችን ስንኖር ራሱ እንደዚህ ጥፊ አንድ ቀን እንኳን ጥፊ ኃይለ ቃል አይናገረኝም። ስለ እውነት ነው የሚነግረን። ኧረ ቀስ በይ ሰው አለ። ኧረ እኔ እኮ እዚህ ነኝ ያለሁት ለማን ነው የምታወሪው? አሁን ድረስ እጮኋለሁ። ነገር
እያወራው ብቻ አንተ አትበለኝ። ሁለተ የመለስ ደግማለሁ፣ ሶስተኛ ላይ በቃ ነው ታራ ላይ ወጥ ይቻለ ለማቤቴ እንጂ እንደዚህ አይነት እሱ በጣም የተረጋጋ ነው። የእውነቴን ነው የምነግርህ። እኔ ለለለለለ ብሎ እሱ ተንፍሽ በቃ ከዛ ኃይለ ቃል እሱ ከተናገረ ያው ታውቃለህ፣ ኩርፋም የኔን የሚብሰው ቶሎ ነው በሚቀድመኝ፣ ቶሎ ስለሚከፋኝም ይረዳኛል በቃ። እና እኔ ባለቤቴን ሁሉ አመት ይኸው ስንኖር እንኳን ልጆች ኖሮን ልጆች ሳይኖሩን እራሱ ተጨቃጭቀን ተጣልተን ኑሮ ነው። በሆነ ነገሮች ቃላቶች አለመግባባት ሊኖር ይችላል። እያወራም እቃም ከእቃ ስለሚጋጭ ልትጋጭ ትችላለ። ግን ይሄን አይደል ለስድብ ለቁጣ የሚያደርስ ለመጥፎ ቃላት ወይ ደግሞ ለድብድብ በስመ አብ ወመንፈስ ቅዱስ። የእውነት በጣም ነው የምወደው። እንቲ እሱም ይወደኛል፣ በጣም ነው የምወደኝ። እንቲ ምን ሆነ ነው በጣም ለምሳሌ አንዴ ነገር ብዙ ፈተና ብዙ መከራ በቃ እሳት ውስጥ ገብቶ የወጣ ወርቅ እንዴት ነው እንደዛ በለው። ስቲል አሁንም ድረስ እየተፈተነ ነው። አሁንም ያለፈ በእኔ እኔ እሱ በእኔ የተፈተነው ፈተና እኔ ተኝቼ እኔ ተሰቃይቼ እኔ ታሜ ከእኔ የተጎዳው እሱ ነው። እንደ እናት ሳይጸየፈኝ እናት እንኳን የምትጸየፍበት እኮ ጊዜ አለ አይደለ? እኔ አሁን ወልጄ እንደነገርኩ እናቴ አይደለች መታ ያረሰችኝ። የመጀመሪያውን እህቱ ወስዳ አንድ ወር ያው እግዚአብሔር ይመስገን ከሞላ ጎደል ብቻ አሪፍ ያለው እኔ ሁለተኛውንም የአሁኑም ሶስተኛ ታሚም አልጋይጄም እሱ ነው ከኔ ጋር ያለው። እናቴ ሆኖ ከዛች ካልኩ አከራዬ በፊቱ አከራዬ ቀጥሎ እሷን ቤታችን ትንሽ እንትን ስለሆነ በየደቂቃው አትደርስም። ሁሉንም መከራ ተቀብሎ ያረሰኝ መከራዬን ምን ቆሸሸን የሚያጥበው እሱ ነው። ስለዛ ከሱ ከእናት በላይ ነው ለኔ እሱ። እንዳነሳውል ለኔ እህቴ፣ ወንድሜ፣ አባቴ፣ እናቴ። በአባት ቦታ ሲያስፈልገኝ፣ እናት ስታስፈልገኝ፣ እህት ስታስፈልገኝ የማማክረው ሰው ሳጣ ሲከፋኝ ሲለማኝ ከክርስቶስ በታች ከመቤቴ በታች ከጓደኛዬ ከእሷ ውጪ እሱ ነው በቃ ያለኝ፣ ሌላ ሰው የለኝም። እሷ አጠገቤ ስላለች አይደለም ዱሮ የማወራው ነገር ነው። ለልጆች ማወራቸዋለሁ። በጣም ነው የምወዷት ልጆች፣ በጣም በተለይ ትልቋ። በቃ ሁለተኛውም ብትሆን እንዲያውም ሶስተኛ አታውቃትም፣ ብዙም ችለ ችለ ብለኛለች። የእውነቴን ነው የምነግርህ። ለምን በቃ ብዙ እነ ከባለ ከአባታቸው በፊት ነው ጓደኛዬን የማውቃት ነው የሚላቸው። እና እንዲያውም እንፈነክተው ነበረ። እሷ ናት ስታስቆመኝ የነበረው እንዲህም አየ ነው የምትለኝ። እና ባለቤቴ ለእኔ ሁሉ ነገሬ ነው። ሲጀመር ከሱ ፊት ሁሌም እኔን ነው የሚለው። እኔ ከባለቤቴ በፊት እኔ ልቅደም። ለምን እኔ መኖር አልችልበትም። በነገራችን ላይ ስለ እውነት ነው የምነግርህ፣ መኖር አልችልበትም። ትንሽ አሁን ይሻላለው እንጂ እኔ እንጃ። አሁንም ቢሆን ነገሮቹን በተረጋጋ መንፈስ እንደዚህ ነው ብዬ ቶሎ ስለሚከፋኝ ወደ ውሳኔ በጣም ለውሳኔ ቸኩላለሁ። በቃ በከፋኝ ቁጥር ቶሎ ነው ወደ ውሳኔ የሚቸኩለው። ለዛ በጣም በቃ ሀይ የሚል ሰው ደግሞ የግድ ከጎን መኖር አለበታ ከአንተ የተሻለ። ስለዛ እሱ ለእኔ እኔ እንጃ፣ እሱ ከኔ የተሻለ ልጆቹ ማሳደግ ይችላል፣ ከኔ የተሻለ ቤቱ መምራት ይችላል፣ ከኔ የተሻለ መግባባት ይችላል። እኔ ለመግባባት በጣም ፈጣን ነኝ ከሱ። እሱ በጣም የተረጋግቶ ነው አይቶ፣ እግዚአብሔር ምስክሬ ነው ፈትኖ ነው በቃ እንዲህ አይቶ ይሄ ነገር እስቲል። እኔ አሁን አትጂ ቢለኝ ኑሮ አልመጣም ነበር። ለምን የሆነ ነገር ያጋጥምሻል፣ ይሄ ነገር ይቅር ካለኝ እኔ ካደረግኩም ስለሚፈጸምብኝ አላደርገውም። ሆኖብኝ ብዙ ጊዜ ስለማውቀው ብዙ ጊዜ ደርሶብኝ ስለማውቀው ማለት ነው። እኔ እኮ ምንም እንደባበቀው ነገር እኛ ቤት ውስጥ ምስጢር የለም። እሱ እኔ ሳላውቀው የሚወስኑ ውሳኔ ወጥቶ የአደባባይ ምስጢር ይቅርና እስቲል እኔ እንጃ። የትም ምንም ነገር ቢሆን ምን ይደባበቀው ነገር እኛ ቤት ውስጥ ምስጢር የሚባል የለም። እኔ እንኳን ከሱ ከልጆች ምስጢር የለንም። እኛ ቤት ውስጥ አንድ አይነት ሆነን አንድ አይነት እኛ የምናወራው እነሱ የሚያወሩት ምንም ነገር እናውቃለን። ምንም ምስጢር እንደዚህ ምስጢር የሚባል ነገር እኛ ውስጥ የለም። ባይዞ እኔ ማነገርኩ እኮ እኔ አይመቸኝም። ስለዛ እኔ እሱ እንደሱ እኔ እንደሱ ባህሪ እሱ እንደኔ ባህሪ ነው መኖር ያለብን አይደለ? የማይግባባን ባህሪዎችን ደግሞ አዋህደን ነው የምንኖረው። የማይመቸኝን ነገር እነግረዋለሁ፣ እሱም የማይዋጥለትን የኔ ከኔ ውስጥ ያሉት ነገሮች ይነግረኛል። ይሄን ይሄ አይሆንም። እኔ ደግሞ አንድ ነገር ከወሰንኩ ያው ወሰንኩ ነው። በነገራችን ላይ ውሳኔን በጣም ያከብርልኛል። እኔን እንደውም አላከብርለትም እውነት ለመናገር እንጂ እሱ በጣም እኔው ነገር ይሄን ወስኛለሁ፣ እንዲህ ማድረግ አለብኝ፣ ይሄ ቦታ መሄድ አለብኝ፣ ይሄ ማድረግ አለብኝ ካልኩ አንቺ ግን የሚያከብርልኝም አስተያየት ሳይሰጥ አያልፍም።
ይሄ ነገር ቢቀርብሽ ይሻላል፣ ይሄ ነገር አይሆንም፣ ተይ አታድርጊ፣ ይቅርብሽ፣ ግን አንቺ ከወሰንሽ የራስሽ ጉዳይ ነው ካለኝ በቃ እውነትም ያ ነገር የራሴ ጉዳይ ነው። ለምን የሚመጣው ነገር አንቺ ትቀበያለሽ ካለኝ ይቀበለዋለሁ። እውነቱን ነው ይሆንብኛላ። አሁን እዚህ ቦታ ላይ ወጥተሽ ይሄ ነገር አይሳካ ምረት፣ ይሄ ነገር እንዲህ ይሆናል ይቅር ብሎኝ እኔ ከወጣው ያለኝን ነገር ተቀብዬ መለሳለሁ። ያኔ እኔ ብዬሻለሁ አላዝንም ነው የሚለኝ። ስለ እውነት ነው የሚነግር። ከዛ ሬማ እየታሳዝናለች እኮ አባ የምትለው ልጅ ማለት ነው። አትበል እንደዚህ በጣም የምትቆጣን ሀይ ካልኩ አንተ በቅም ነው እማዬ፣ አንቺ ምረት ምን ሆነሽ ነው እንዴ አባ ምን ነው? በቃ እኛ ቤት ቁጣ የለም። አሁን እነሱም ስላሉ እንዲህ ምን አድርገ ነው እንደዚህ ምናምን ሀይለ ቃል የለም። እግዚአብሔር ተመሰገን ይሁን እና እኛ ቤት እንደዚህ አይነት ነገር የለም። ይሄን ሁሉ አመት ስንኖር አሁንም ንፋስ አይግባ፣ ለባለቤት እድሜና ጤና ይስጣው መድኃኔዓለም፣ ክፉን አያሳየኝ። የሱን ክፉ ማየት አልፈልግም። ለምን እኔ ጥሩ ሰውም አይደለውም፣ ተናጋሪ ነኝ፣ ሰውን አስቀይማለሁ፣ እናገራለሁ። እግዚአብሔር የተመሰገነ ይሁን እሱ በጣም ከኔ የተረጋጋ ነው። በጣም በጣም ብዙ ያውቃሉ፣ እነሱም ይመሰክራሉ የእሱ ባህሪና። እኔ እንደውም ለእኔ አታዳሉም ነው የሚለው እሱ። ስቲል ይቅር አንተ እሱ እኔ ተጣልትን ብደበድበኝ ማለት ነው ወይ ብንያያዝ፣ ጎረቤት በሙሉ ለሱ ነው የሚያግዘው። ስለ እውነት ነው የሚነግረ እና እኛ ቤት ውስጥ እግዚአብሔር ይመስገን እንደዚህ አይነት ጸብም የለም። ምንም ነገር ሰውና የሆነ ነገር ትነጋገራለህ፣ ወዲሁ እንዘጋለን። ከዛ ወይ አጥፍቼ ራሱ ከሆነ ደግሞ ቶሎ ብዬ አውቄ የሆነ ነገር ካለ ምልና ትንሽ ቆይቼ ይቅርታ፣ ይሄ ያለ ነው በይቅርታ ቶሎ ብለን እንዘጋለን እንጂ እንደዚህ ጥፋቱን ደግሞ ሁላችንም ጥፋታችን ካወቅን፣ አንድ ሰው ጥፋቱን ካወቀ ይቅርታ መባባል አለበት። ይሄ እኔም ልጆቼንም ማስተምሮ ነገር ነው። ያጠፋ ሰው ቶሎ ይቅርታ መጠየቅ አለብን። እግሩ ላይ መውደቅ ቢኖርብኝ እወድቃለሁ። እግዚአብሔር የተመሰገነ ይሁን እንጂ እኛ ቤት ውስጥ እንዲጸብ ጥፊ አይታሰብም። እንግዲህ በህይወቴም ሆነ በመንገዴ በሁሉ ነገሬ እመብርሃን አለች፣ ጻድቁ አለ፣ ቅዱስ ሚካኤል አለ። ትላንትናውን እኔን ያሻገረኝ እጄን ይዞ ያን ጨለማ ከኔ ጋር ያሳለፈው ትላንትና ጨለማ ነበር ማለት በቃ ኑሮዬ በሙሉ መንገዴ ገፍቼ የመጣሁት በሱ ኃይል ነው። በእመቤቴ ምልጃ፣ በቅዱስ ሚካኤል ጥበቃ፣ በጻድቃን በሰማዕታት ምልጃና ጥበቃ ነውና ኃይል ኖሮኝ ሳይሆን ጉልበት ኖሮኝም ሳይሆን እኔ በርትቼ እኔ ጎበዞኝ አይደለም በእነሱ ምልጃና ጥበቃ ነው። ከትናንትናው ዛሬ እኔ ትናንትናዬ ባዶ ነው። እግዚአብሔር ተመሰገነ ይሁን። ትናንትናዬ ባዶ ነው፣ ዛሬ ደግሞ ሙሉ ነኝ። ትናንትና ባዶ የሆንኩበት ምክንያት ትናንትና ብዙ ፈተና ነበረብኝ፣ ብዙ መከራ ነበረብኝ። እንዲህ ነው ብዬ በቃ ለመኖር ያለኝን ነገር በቃ ልኖር በሚለው ነገር እንጂ በእርግጥ ደግሞ ነገ ተስፋ አለኝ እያልኩ ነው የሚኖረው፣ አሁንም ቢሆን ማለት ነው። ትላንትና የሚኖርኩት በተስፋ ነው። ዛሬም እየኖርኩ ያለሁት በተስፋ ነው። አንደኛው ነገር ክርስቲያን የሚያኖረው ተስፋው ስለሆነ እና ሁሌ በእግዚአብሔር ቃል አንድ ይሄ ነገር ያልፋል፣ ይሄ እኮ ዛሬ የሆነብኝ ትላንትናውን፣ ዛሬ ነገ ደግሞ ሌላ ነገር ይሆናል የሚለው ነው የምንኖረውና ዛሬ ከትናንትናው በጣም ዛሬ ይሻላል። በብዙ ነገር ዛሬ ይሻላለሁ። በኑሮዬ ብትል በልጅ የተባረክ ያለው ሀብት ባይኖረኝ ጤና አለኝ፣ ልጆች አሉኝ፣ ቤቴ ሙሉ ነው። ቤት ውስጥ የሚበላ የሚጠጣ ነገር ባይኖር ልጆችን ሳይ ደሰታለሁ፣ ልጆችን ሳይ ሰላም አለኝ። ለምን ምንም ነገር እግዚአብሔር ሀብት ባይሰጠኝ ንብረት ባይሰጠኝ ጤነኛ ልጆች ነው የሰጠኝ። እኔ እንደዚህ እያማራርኩ እኔ እንደዚህ እያጉረመረምኩ ትላንትና ከእግዚአብሔር እየተራገምኩ እስከ ዛሬ ድረስ ከእግዚአብሔር እልህ እየተጋባው ከእግዚአብሔር እያጉረመረምኩ ይሄው እዚህ ደረስኩ። እንዲህም ሆኖ አንድም ቀን አንቺ መቀጣት አለብሽ ብሎ እግዚአብሔር ልጆችን ምንም አድርጎብኝ አያውቅም። ከምንም በላይ ገንዘብ ያላቸው እኮ ልጅ የሌላቸው አሉ። ገንዘብ ያላቸው ልጅ ለማየት የናፈቀ ብዙ ሰው አለ አይደል? ሀብት ንብረት እያለው ደግሞ ልጅ ስጠኝ ብሎ ለለመኑ ደግሞ ይሰጣል። እግዚአብሔር ነሺ አይደለም። ግን ልጅ ብሎ ደግሞ እኔ እግዚአብሔር ሙሉ አካለ ሙሉ እጅ እግር ሙሉ አንድም አካል ያጎድሎ ቢሰጠኝ ምን ያህል ነው ከእግዚአብሔር ጋር የሚጣለው? እኔ እንደዚህ ብስጩ የሆንኩስ ሰው እንደዚህ ለሆነ ላልሆነ ከፈጣሪ ግብግብ የሚፈጥር ሰው ነኝ ብያለሁ። ነኝም ደግሞ እንዲህም ሆኜ የእኔን አፍ የእኔን ስድብ የእኔን ምላስ እግዚአብሔር እንደ ሰው አልቆጠረብኝም። ሰው እኮ የተናገርኳትን ቃል ነው ሲተነተን የሚውለው። ስለ እውነት ነው የምነግርህ። ጎረቤቶቼ እኔ በሁል ነገር አናዶኝ አንድ ቃል ተናግሬ በሄድኩ አስቀየምሽም ብሎ ያችን ሲተነትኑ ነው የሚውሉት።
ክርስቶስ ያን ነገር ሁሉ ቢቆጥር እኔ ዛሬ የሚኖር ሰው ሳይሆን ገና ድሮ ከምድረ ገጽ ጠፍቼ ነበር። መፈጠሬ ማንም አያስታውስም ነበር። ዛሬ ሊኖር ይቅርና ወላጆችም በቁም የሚረሱኝ ሞቼ ምናምን ያኔ ከምድር ቢጠፋ ማንም አያስታውሰኝም። አስበው እና እግዚአብሔር እንደ ሰው አይደለም። ሰው ቢሆን ይቀጣኝ ነበር፣ በዚህ በዚህ በብዙ ነገር ይቀጣኝ ነበር። ይሄን መከራ ማየት አለባት፣ ይሄን ስቃይ ማየት አለባት ብሎ የሆነ አካል ያጎልብኝ ነበር፣ የሆነ ነገር ያደረግብኝ ነበር። እግዚአብሔር ምንም አላጎደለብኝም። ሀብት ምንም አይደለም። ዋናው እኔ ጤና፣ ልጆች የጤና፣ አካለ ሙሉ፣ ሁሌ ነገራቸው ጥሩ ቆንጆ፣ ከምንም በላይ ባርኮ የሰጠኝ እግዚአብሔር ስሙ የተመሰገነ ይሁን። እኔ ከትላንት ነው በአስር እጅ ዛሬ ሁሉ ነገር ሙሉ ነው። ባለሁበት ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ወጥቼ እገባለሁ፣ ልጆች የሚበሉት ነገር ደግሞ አላሳጣብኝም። እራሱ እያሳደገልኝ ነው። አምኜው አምኜበት ነው። ልጅ በምን ልታሳድጊ ነው እንኳን ሲሉኝ፣ እግዚአብሔር የሚፈጥረ እኛን ሲፈጥረን ራቆታችን ነው፣ ከእናታችን ሆዴ የወጣ ነው። ራሳችን ስናቅ ነው የለበስ ነው ልብስ ገመናችን የምንሸፍነው መሸፈንም የጀመር ነው። ሀብትን ይዞ ምድር ላይ የሚመጣ የለም። ነገን ደግሞ እግዚአብሔር ከዚህ በላይ ሊያሳምርልኝ ይችላል በሚለው ተስፋ እየኖርኩ ልጅ ደግሞ የእሱ ሀብት ነው፣ ስጦታው ነው። ለእኔ የሰጠኝ ከምንም በላይ ጤናዬና ስጦታዬ ልጆች ስለሆኑ ሁሌም ደስተኛ ነኝ፣ ሁሌም ሙሉ ነኝ፣ ቤቴም ሙሉ ነው። እግዚአብሔር ክብር ምስጋና ይግባው። መመስገን ያለበት ከምንም በላይ የድንግል ማርያም ልጅ መድኃኔዓለም ነው። እናት የድንግል ማርያም እናት የለኝም፣ እህት የለኝም፣ ወዴት ትጠይኛለሽ? እናቴ ጭንቅ የምታውቂ የጭንቅ አማላጅቷ ሁሌም ከኔ ጋር ናት። አሳጣኝ ማታውቅ ልመናዬን ሳታደርስ የቀረችበት ቀን የለም እና መድኃኔዓለምም ደግሞ የእናቱን ልመና ይሰማል፣ ሰሚ ነው እና ሁሉ ነገሩን ሰምቶ በእናቴ ምልጃ ይሄው ቆም ያለው። ምስጋና ለሱ ይግባ። ክብር ለመድኃኔዓለም ይሁን። ዓለም ላይ ምድር ላይ ያለው በሙሉ ክብር ምስጋና መድኃኔዓለም ይውሰደው። በቃ መመስገን ያለበት መከበር ያለበት እሱ ስለሆነ። በተረፈ ጻድቃን ሰማዕታት እንደየክብራቸው ለቅዱሳን ምስጋና ይገባልና የክብር የጸጋ ስግደት እንሰግድላቸዋልና ምስጋና ይግባቸው። ሁሉ ነገር ያደረጉልኝ እነሱ ስለሆኑ እኔ አይዞሽ አለኝ ከጎኔ የለም። እስከ ዛሬ እዚህ እስኪደርስ ድረስ በቃ እግዚአብሔር ነው የኔ ከሁሉም ወዳጅ። አንተ እንድትረዳ አንተ እንዲት ይሆን እኔ አንተ እንዲረዳ ወይ እንዳግዝ እግዚአብሔር ነው አይደል? እኔ ላይ ማድረግ ያለበት ቅድሚያ ሁሉ ነገር መደረግ ስላለበት እግዚአብሔር ነው ያደረገው። መሆን ያለበትን ሁሉ እንዲሆን የፈቀደው እግዚአብሔር ነው። ክብር ምስጋና ለስም አጠራሩ ይሁን። እሱ ምስጋናውን በሙሉ ክብር ሁሉ ይውሰድልኝ። በሰውኛ ደግሞ ሰው መመስገን ያለበት በችግሬም በመከራዬም ታሚ አልጋ በያዝኩ ጊዜ አብሮኝ የነበሩት ሰው ሁሉ ስማቸውን ጠርቼ አልጨረስም፣ ብዙዎች ናቸው። እንደነገርኩ ሁሉም የማልጠብቃቸው የሚጠብቃቸው ሰዎች በጣም ከኔ ጋር ብዙ ገንዘብ አውጥተዋል። ስለ እውነት ነው የሚነግር። መካኒሳ ቆሬ አካባቢ ያሉ ኮንዶሚኒየም ያሉት ህዝብ ከእናቴ ልጅ ከአባቴ ልጅ ከቤተሰቦቼ በላይ ከሱም ቤተሰብ በላይ ከጎን የነበሩት እነሱ ናቸው። የወንድም ሚስት እንደነገርኩ ብዙ አስተባብላ ሰላም እግዚአብሔር እድሜና ጤና ይስጣት። ጎረቤቶቿና አቤ እግዚአብሔር ይስጣቸው። እነጋዲሴ አሰባስቦ ብዙ ወጪ አውጥተዋል በእኔ ላይ። እግዚአብሔር ይስጣቸው። ለሰጠኝ ሁሉ መብራን ጨምራት ይስጥ። ላገዘኝ ሁሉ ወላዲተ አምላክ ታግዝ። እኔን እንደረዳችኝ እንደተረዳችኝ ሁሉንም ትረዳቸው። እሷ ለሁሉም ዋስጠበቃት ይሁን። ከዛ በተረፈ ሰንዬ እናቴ ባለውለታ እድሜና ጤና ይስጣት። ሲከፋኝ የምታጽናናኝ ሂጄ ማለቅስባት ገመና ይሸፋኝ ሲርበኝ የሚበላ ሲከፋኝ ማማክራት እሷ እግዚአብሔር እድሜና ጤና ይስጣት። ነገም ቢሞት እንኳን ብዬ የእውነት ነው የምነግረ ምረጡ ብዬ ልጆች ያስመረጥኩባቸው ቀናቶች አሉ። እግዚአብሔር ምስክሬ ነው። ልጄ የምታወራው ነገር ነው። ልጄ እኔ ቢሞት የት ነው የምትመርጡት ብያቸዋለሁ። ልጆቼ እሷን ነበር የሚረጧት። ስለ እውነት ነው የሚነግር። የት መሆን ትፈልጋላችሁ ተብላችሁ ብትጠየቁ ወይ ደግሞ በግድ እንውሰዳችሁ እንኳን ብትባሉ ከቤተሰቦቻችን ሁሉ ምረጡ ቢል ያሳደገቻቸው የምታውቃቸው እሷ ስለሆነች እሷን ነው የመረጧት። እና ነገም ቢሞቱ እንኳን ከእግዚአብሔር በታች ድንግል ማርያም ናት ሁሉም ታሳድጋቸዋለች። እኔ የትም አስገብታ ልጆችን ታሳድጋለች ወላዲተ አምላክ።
አቃሎ ተማማናለሁ ግን እሷን እድሜና ጤና ይስጣት ካና ልጆቿ እሷናት ለኔ ከምንም በላይ አጠገብ የነበረችው አጠገብ ያለችው ለኔ ብላ በባዶ እግሯ ሄዳለች ለኔ ብላ ታማለች ለኔ ብላ ራቆቷን ሄዳለች ምራታ መንጭ ሲባል በጭቃ ሰፈራችን ታቃለችና ጓደኛዬ ባዶ እግሯ አየር ላይ ተነስተ ራቆቷን የምትመጣ ሰውናት ለኔ ማለት ነው እናቴ እንደዚህ አታረግልኝ ማጠገብ ብትሆን ብትኖር እናቴ ከኔ ጋር ብትኖር እንደዚህ አታደርግልኝ ለኔ በጣም ብዙ መከራ የምትቀበል ሰውናት የተቀበለችም ናት እግዚአብሔር እሷንም ከነልጆቿ ሰላሙን ያብዛላት ይጠብቃት አሁንም ወገላ ጣውላ ወገን እንድትሆን እግዚአብሔር ያቆያት እድሜ ከጤና ያድልልኝ ሰንዬ ጓደኛዬ የኔ ውድ ወድሻለሁ በጣም አመሰግናለሁ ንግዬ እግዚአብሔር ስጥልኝ ለዋልሽልኝ ሁሌታ እግዚአብሔር ባንቺ ላይ አድሮኔም እንዲቆም አርጎኛል እግዚአብሔር አንቺ ላይ አድሮ ያላየሁትን እንዲያረድቶኛል እሱ በቃ ስሙ እንዲጠራ ስለፈለገ ነው እግዚአብሔር ይሄንን ሁሉ ነገር መከራውንም ቢሆን እንዳይረድ ያረገኝ እዛም ደጁ እንዲሄድም ይረዳኝ እግዚአብሔር ባንቺ ላይ አድሮ አንቺም ከጎኔ ሆነሽ ሳትርቂኝ እንደኔ አይደለም እኔ አንድም ቀን ታምሽ አስተምሽ አላቅም ስለ እውነት ነው አስተምመት አላቅም እንደ ጓደኛም ተደጋግሚ ጠይቂያት አላቅም ወይ ታማ ከዳነች በኋላ ነው የሚሰማው ወይ በቃ ካለፈ በኋላ ሳሚችም ሂጄ ማልጠቅበት ቀናት ብዙ ናቸውና እሷ ግን ያን ሁሉ ነገር ተቋቁማ እስካሁን ከኔ ጋር ነው ያለችው እንደ ጓደኛም ስቲል አሁንም ጓደኛዬ ናት ነገም ትላንትናም ሳወራ ያለችኝ አንድ ነኝ ሌላ ጓደኛ የለኝም ከሷ ውጪ እሷም ታቃለች ጓደኛዬ ለኔ ከሷ ውጪ ባለቤቴና ልጆቼ ናቸው ሌላ ጓደኛ የለኝም አንድ ትናንት ያለችኝ ምናልባት የሆነ ፕሮግራም ላይ የሆነ ጉዳይ ኖሮን በሆነ በሌላ ጉዳይ ላይ ከተገናኘ ሌላ ሰው እንጂ ብዬ ጓደኛ ብዬ ባወራ እንጂ እኔ ያለችኝ እሷ ብቻ ናት እስካሁን ካሉም አብራኝ ያለችው ብዙ መከራ ብረን ቀመስ ነው እሷ ናት ያለችኝ ሌላ ጓደኛ የለኝም እግዚአብሔር እድሜና ጤና ይስጥሽ መድኃኒዓለም ህይወትሽን ሁሉ ያስተካክልልሽ እኔን ከዛ ሁሉ ነገር አውጥቶ ይሄው ለዚህ አቆሞኛል ለዚህ አበቅቶኛልና የልብሽ መሻት እሱ ይፈጽምልሽ ቅዱስ ሚካኤል ደጁ ነጋጣባ ምትቆሚ ምታገለግዩ ደጁን እኔ እንኳን ይሄ ሁሉ መከራ ደርሶብኝ እሱ ደጅ ለማገልገል አልፈቀደልኝም እንጂ ቃኑን ይጠብቃለሁ እሱ ይጠብቅሽ እሱ ጤናውን ያብዛልሽ ጸጋውን ያብዛልሽ ጓደኛዬ እሱ በትዳር ይባርክሽ እንደው የልብሽ መሻት ቅዱስ ገብርኤል ቅዱስ ሚካኤል ይፈጽምልሽ እና በጣም አመሰግናለሁ በህይወቴ ሁሉ እግዚአብሔር ይክበር ባለቤቴና ልጆቼ እድሜና ጤና ይስጣቸው አረዘምኩት ውድ ባለቤቴን እግዚአብሔር እድሜውን ያርዝምልኝ ጤናውን ይስጥልኝ በሄድበት ሁሉ የሰው መውደድ ያብዛለት ጸጋውን ያድልልኝ ከክፉ ይጠብቅልኝ ከእሳት ነበልባል አድኖ በህይወታ ቆይቶልኛል እሱም የሱ ቃን ገና ነው ለማውራትና ትላንትና ከነበልባል ያወጣልኝ ቅዱስ ገብርኤል ነገም ከመጣው መከራ ሁሉ ይጠብቅልኝ ከነ ልጆቼ ትዳሬን እሱ ይጠብቅልኝ።